አንደኛ ዮሐንስ ላይ ዓለምን የሚያሸንፈው እምነታችን ነው ይልና ክርስቶስ የእግዚአብሔር ልጅ ነው ብሎ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ክርስቶስ የእግዚአብሔር ልጅ ነው ብሎ ከሚያምን በቀር የክርስቶስ ምንጭ የዛ የሥጋ ሰውነት ምንጭ እግዚአብሔር ነው፣ ሰው አይደለም። ማርያም አይደለችም፣ አዳም አይደለም። ቃል ሥጋ ሆነ ብሎ የሚያምን ዓለምን የሚያሸንፍ ከሱ በላይ ማን አለ ይላል። ማን ትሉኛላችሁ? እናንተ ጋር ልዩነት አለ ወይ? እናንተ እኔን የምትሉት ነገር ዓለምን ከሚለው የሃይማኖት ሰው ከሚለው ይለያል ወይስ እናንተም ያንኑ ነው የምትደግሙት? በዚህ በኩል ያምላካችን ክብር ይገለጣል። እዚህ በኩል ለሞ ጮህልኝ ይሄንን የእግዚአብሔርን ክብር ደግሞ ስጋ ለባሽ እንዳያረጉብኝ። ስጋ ለባሽ ሁሉ ሳር ነው። ሳሩ ይጠበልጋል፣ አበባውም ይረግፋል። ያምላካችን ቃል ግን ጸንታ ትኖራለች። እዚህ ጋር ምን አለ? ጣፊ ሳር። እዚህ ጋርስ የእግዚአብሔር ክብር። ክርስቶስ የእግዚአብሔር ክብር ነው እንጂ እዚህ ጋር አይደለም ያለው። ለዚህ ነው የእግዚአብሔር ልጅ ማን ትሉኛላችሁ ይል ከሰማይ የመጣው መገለጥ አንተ ክርስቶስ የእግዚአብሔር ልጅ እንዲህ እንዳለ ሰውነትህ እየተምዘገዘገ ወደ ምድር ወረደ አይደለም። ቃል ማርያም ማህፀን ውስጥ ሲወጣ ስጋ ሆነ። የእግዚአብሔር ዝግጅት። እግዚአብሔር ምን ይላል? ስጋን አዘጋጀ ለመስዋዕት የሚበቃ። ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን ይላል። እና the highest revelation ነው ይሄ። በጣም ትልቁ መገለጥ ነው። ከዚህ መገለጥ የሚበልጥም የለም አይኖርም። እግዚአብሔር ለነሙሴ የተገለጠበት አለ። አንዷን ብቻ ልውሰድ፣ ሲናን ኮሬብ ለጊዜው ለተወሰነች ሰዓታት እግዚአብሔር በሲና ወረደ ይላል። በሙላት ወረደም አይደለም የሚለው፣ እግዚአብሔር ወረደ ነው የሚለው። ለመኖር ወረደ አይልም። ህዝቡን እንዲፈራው ለማስተማር ነው የወረደው ለተወሰነች ሰዓታት። በወረደበት ሲና እንደ ሰም ቀለጠ ይላል። እግዚአብሔርም ሲናገር ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት እኔን መሸከም የሚችል ማን ነው? እናንተ ለኔ የምትሰሩት እግዚአብሔር እዚህ ውስጥ ይደር ልትሉ የምትችሉት የትኛው? ማንም የሚያዘጋጅለት ስለሌለ፣ እግዚአብሔርን ሊሸከም የሚችል ተራራ ስለሌለ፣ ሰው ስለሌለ፣ ማንም ስለሌለ፣ የእግዚአብሔርን ሊሸከም የሚችል እግዚአብሔር ራሱ ከራሱ አዘጋጀ። የሚገርመው ነገር እግዚአብሔር የተገለጠባቸው ድሮ የተገለጠባቸው ተራራውን በሉት ቋጥኙን በሉት ቁጥቋጦውን በሉት የምትጠቅሷቸው እግዚአብሔር ወረደና ሰውን አነጋገረበት የምትሏቸው ነገሮች ሁሉ ከእግዚአብሔር ጋራ የተፈጠሮ ግንኙነት የላቸው። ተራራውም ድንጋይ ነው፣ ከእግዚአብሔር ጋራ ምንም ግንኙነት የለው። ቁጥቋጦም ቁጥቋጦ ነው፣ ከእግዚአብሔር ጋር ግንኙነት የለው። ይሄ ክርስቶስ የእግዚአብሔር ልጅ የእግዚአብሔር ልጅ ግን ከእግዚአብሔር ባህሪ ወጥቶ ቃል ስጋ ስለሆነ እሱና እሱ ነው። ድርና ማጉ እሱና እሱ ነው። ከሱ ማንነት ተፈጥሮ ውጪ የተገለጠባቸው ሁሉ ሊሸከሙት አልቻሉ። ሊሸከመው የቻለው የሱን ተፈጥሮ የሱን ባህሪ የያዘ ቃል ስጋ ሆኖ ነው ሊሸከመው የቻለው። ለዚህ ነው የተዘጋጀው ያ የስጋ ሰውነት። ክርስቶስ ይባዛል። የስንዴ ቅንጣት ካልሞተችና ካልተቀበረች ፍሬ አታፈራም። ክርስቶስ ለዚህ ነው
ምን አለ? ሉቃስ 24 ላይ ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ከሞታን ይነሳል። ከዚያስ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። ይወልዳል እሱን የሚመስሉ ሰዎች ንስሐ የገቡ በኢየሱስም እየተጠመቁ በመንፈስ ቅዱስ እየተሞሉ እዛም ቀበሌ፣ እዛም ወረዳ፣ እዛም ዞን ላይ፣ እዛም ክልል ላይ፣ እዛም ክፍለ ዓለም ላይ እየተወለዱ አቤቱ ሃሌሉያ ኢሳይያስ 53 ምንድነው የሚለው? ስለ ብዙዎች ኃጢአት ራሱን አሳልፎ ከሰጠ በኋላ ዘሩን ጥሩ ሲትንሽ ክርስቶስ የእግዚአብሔር ልጅ ወይም ይሄ የሥጋ ሰውነቱ የለበሰው የሥጋ ሰውነት የእግዚአብሔር ልጅ የመሆኑ ዋና በጣም ብዙ ነገር መናገር ይቻላል። ግን እንደ ዋና መለኮታዊ ዓላማዎች ምንድናቸው? ጲላጦስ ሰይጣን የሰይጣን አሰራር ሁሉ ጊዜ ኢየሱስን ከሌላ ጋራ እኩል አርጎ ነው የሚሰቅለው። እኛ ግን ይለያል፣ ኢየሱስ ይለያል። ስቅለቱን ስቅለት የሚያደርገው የተሰቀለው ክርስቶስ ማንነቱ ነው። ክብር ለኢየሱስ ይሁን። ማን ነው የተሰቀለው? አንዳንዱ ደግሞ ድርግም ብሎ እግዚአብሔር ነው የተሰቀለው ይላል። እንዴ እግዚአብሔር አይሰቀልም? እንወቅ። ዛሬ የማወቂያ ቀን ይሁን። እሺ በደንብ እንወቅ እስቲ። እግዚአብሔር ነው እግዚአብሔር ተሰቀለልን ይላል። ይሄ ዝም ብሎ ይሄ እንደው የመንደር እንጂ የጥቅስ ወሬ አይደለም። የማርያም ልጅ ተሰቀለልኝ። ኧረ ተው። እግዚአብሔርም አይደለም የማርያም ልጅ ማለት የተሰቀለው እና የተሰቀለውን ማንነት ስናውቅ ነው ትክክለኛ አምልኮ ማምለክ የምንችለው። እንደገና ደግሞ መለየት سنችል ነው ስለማይለይ ስለሚል ፍርድ ይበላል ስለሚል ለይተን ነው ዛሬ የጌታን ስጋና ደም የምንካፈለው። ሃሌሉያ ተመስገን። የመጀመሪያው ሰው ኃጢያትን ወደዚህ ዓለም ያስገባ አዳም አባታችን ከምድር መጽሐፍ ቅዱስ ሲናገር አዳምን እግዚአብሔር ከመድር አፈር አበጀው። አዳም ሲዘረዘር፣ አዳም ሲበተን፣ አዳም ዲፋይን ሲደረግ፣ ሲገለጥ፣ ሲብራራ አዳም አጭር ነው፣ ቋንቋው አፈር ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ ግን ሲናገር ሁለተኛውን አዳም ክርስቶስን ደግሞ ሲናገር ፊተኛው አዳም ከመሬት መሬታዊ ነው፣ ሁለተኛው ሰው እሺ እዚህም ላይ ደግሞ የተሳሳተ መረዳት እንዳይኖርን ክርስቶስ ከሰማይ ነው ሲባል ይሄ አካሉ ሰውነቱ እግር እጁ እንዳለ ከሰማይ በፓራሹት ወደ ምድር ወረደ ማለት አይደለም። ተጨፍኖ ነው አፍ ውስጥ የተደረገው። ዛሬ ማንንም አይናችሁን ጨፍኖ አፋችሁ ውስጥ የሚያደርግ የለም። ለይታችሁ አውቃችሁ ነው። ማን መሆኑን አውቀን ነው ዛሬ ይሄን ቀን ሃሌሉያ። ይሄ በአብነት የሚታወቅ አንድ አምላክ ደግሞ መንፈስ ነው። የማይሞት ነው ደግሞ ይሄ። አንድ ነው፣ መንፈስ ነው፣ ስጋና ጥንት የለውም፣ የማይሞት ነው፣ ሊታይ የማይችል። ስለዚህ እግዚአብሔር አልሞተም። እሱ ነው አዳኝ። እሱ ደግሞ የማይሞት ነው። ለማዳን ደግሞ ሞት ተፈልጓል። ስለዚህ እግዚአብሔር በስጋ ተገለጠ። ቆይ ስጋውን ሲባል ደግሞ ስኪን ምንድነው? ቆዳውን እንዳይመስላችሁ። ቆዳውን ማለት አይደለም። ስጋውን ማለት የስጋ ሰውነቱን፣ ሙሉ የስጋ ሰውነቱን። ኦ ሃሌሉያ። ሙሉ የስጋ ሰውነት ነው የነበረው። አይን አለው፣ ጆሮ አለው፣ እግር አለው እንጂ ቆዳ አይደለም። እግዚአብሔር በቆዳ አይደለም የተገለጠው፣ ሰው በሆነ ሙሉ በሆነ። ልዩነቱ ምንድነው? ከሰው የሚለይበት ምክንያት ከሰማይ የወረደ መሆኑና መንፈሱ አብ መሆኑ ነው። ልካሁን ያ
በዛ ተራራ ላይ ለአብርሃም የተሰጠው በግ በጣም ብዙ ትንተና እንዳላስፈልገው እግዚአብሔር ያዘጋጃል በሚለው ብቻ እንዳለቀ እስቲ መጽሐፍ ቅዱሳችሁ ውስጥ አጥንታችሁ አይታችሁ ከሆነ ማርያም ማህፀን ውስጥ የተደረገውን ኬሚስትሪ ወይም የተፈጸመውን ቅንብር ማንም ወንጌላዊ ማቴዎስም ሉቃስም ዮሐንስም አልጻፈም። ምን ብቻ ነው ያለው? ቃል ስጋ ሆነ። እንዴት ይሆናል አለች ማርያም። ኬሚስትሪውን ንገረኝ እንዴት ይሆናል ያለ ወንድ ምናምን እንዴት ነው ቅንብሩ ስትል ለእግዚአብሔር የሚሳነው ነገር የለም ነው አርፈሽ ተቀበይ። አሁን ደሞ አንድ ነገር ልንገራችሁ ይሄንን አሁንም ለማብራራት ክርስቶስ በስጋ ሰውነቱ ያው በውስጡ ባደረው መለኮት በኩል አንድ አምላክ አብ ነው በለበሰው የስጋ ሰውነቱ በኩል ክርስቶስ ነው የእግዚአብሔር ልጅ በመስቀል ላይም የተሰቀለው ያ የስጋ ሰውነቱን ክርስቶስ በመስቀል ላይ ሞተልን ማለት ምን ማለት ነው የስጋ ሰውነቱን በመስቀል ላይ አሳልፎ ሰጠን ነው አሜን ክርስቶስ እንግዲህ የእግዚአብሔር ልጅ እንዲባል ያደረገው ምንጩን ምን ለማድረግ ነው መሰላችሁ እግዚአብሔር ለማድረግ የወጣበትን እግዚአብሔር ለማድረግ አያችሁ የምንለው ክርስቶስ የከሌ ባል ንቁጥር እከ የከሌ ያለው ነገር የሱ ምን ይሆናል ምንጭ ይሆናል አስገኝ ይሆናል የእግዚአብሔር ልጅ ስንል ግን አስገኝውን ማጋ እናረጋለን እግዚአብሔር ውስጥ እናረጋዋል ተመስገን ጌታ ኢየሱስ ይመስገን ልክ አሁን በመልከጼዴቅ ይሄ ሁሉ መጽሐፍ ቅዱስ አጥኝነን የሚል ተሰብስቦ መፍቴ አጥቶ ይሄ ብለው በአት መከራ እንደሚያዩት ሁሉ ክርስቶስንም በስጋው በኩል ማን ነው እየተባለ እንዲሁ ይታመስላችኋል እኛው ቀናል ስለዚህ መጽሐፍ ምን ይላል መሰ የጌታን ስጋ መለየት ማለት እዚህ ጋር ነው ክርስቶስ ይሄ የእግዚአብሔር ልጅ ክርስቶስ አንድ ሆኖ አይቀራትም ምን ይሆናል ልጅ ይወልዳል ማንን አስመስሉ እሱን አስመስሉ ፉክክር ነው ይሄ እልክ ነው አዳም ወልዶ የሱ አይነት ከመርገም በታች ሆኖ 7-8 ቢሊዮን ሰው እንደወለደ ክርስቶስ ደግሞ ራሱን አስመስሎ በዳግም ልደት ከውሃና ከመንፈስ ወልዶ ራሱን የሚመስሉ ልጆች ይወልዳል ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልን ሃሌሉያ የታደረገና ሰማይ ቀረና አይደለም በስጋ ሰውነቱ ውስጥ አደረገና በዚህ በስጋ ሰውነቱ ሞት በኩል ከራሱ ጋር አስታረቃቸዋል ስለዚህ እግዚአብሔር በመለኮትነቱ አልሞተም አይሞትም ያደረበትን ሰውነት ግን በመስቀል ላይ አሳልፎ ሰጠ ራሱን ሰጠ ይባላል ስጋውን ሰጠ ሃሌሉያ እግዚአብሔር ይመስገን ስለዚህ እግዚአብሔር በስጋ ተገለጠ ስጋውን በመስቀል ላይ አሳልፎ እሱ ግን አልሞተም ምንን አሳልፎ ሰጠ በደንብ እንወቅስቲ እግዚአብሔር ነው እግዚአብሔር ተሰቀለልን ይላል ይሄ ዝም ብሎ ይሄ እንደው የመንደር እንጂ የጥቅስ ወሬ አይደለም የማርያም ልጅ ተሰቀለልኝ አራታው የም እግዚአብሔርም አይደለም የማርያም ልጅ ማለት የተሰቀለ እና የተሰቀለውን ማንነት ስናውቅ ነው ትክክለኛ አምልኮ ማምለክ የምንችለው እንደገና ደግሞ መለየት ስንችል ነው ስለማይለይ ስለሚል ፍርድ ይበላል ስለሚል ለይተን ነው ዛሬ የጌታን ስጋና ደም የምንካፈለው እና ለእባቡ ተመሳሳይ እባብ ሰቀላለው ብለህ ስቀልና ይምርህ እንዳይመስልህ የነሐስ እባብ ነው የሚሰቀለው የተለየ ነው ክርስቶስን አዳኝ ያደረገው ሃሌሉያ ከሰው ልጅ የተለየ ተፈጥሮ የተለየ ማንነት ስላለው ነው ኃጢያት ካልገባችሁ ኃጢያት ይሄ ምንድነው አፍንጫው እግሩ እጁ ካልታያችሁ እሺ አንዱን ላስረዳችሁ በሱ እንዲገባችሁ የዓለምን ኃጢያት የዓለምን ደዌ ሁሉ የሚሸከም
እንዴ? ይሄ ቀልድ ነው እንዴ? የዓለምን ደዌ ሁሉ ካንሰሩን፣ ኩላሊቱን፣ ጉበቱን፣ ጨጓራውን፣ አልሰሩን ያንድን ሰው አይደለም ያለምን ሁሉ ሚግራኑን ምኑን ይሄን ያንን የጡቱን ካንሰር ያንን የዚህን የዚህን የስንት ቢሊየን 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 አንቺ ያንድ ቀን ራስ ምታት እንኳን የሌላውን ልትሸከሚ የራስሽን እንኳን ወይዴ ራሴ ተነቀለት ይየለም ወይ የአዳም ልጅ የማርያም ልጅ ነው ወይ ይሄን የሚሰራው ክርስቶስ የእግዚአብሔር ልጅ ነው ይሄን ሁሉ የተሸከመው ማንንም ይሞታል ማንም ይሰቃያል በብዙም ሁኔታ ውስጥ እንሰማለን ክርስቲያኖችም በእሳት በአውሬ ተበልተው ብዙ ተሰቃይተዋል የክርስቶስን ግን ልክ የሌለሽ ከባድ በሰው ቋንቋ ሊነገር የማይችል የሚያደርገው ከጦር ውጪ ከሾክ ውጪ ከጥፊ ውጪ ሰው የማያየው የተሸከመው የኔንና የናንተን መርገም የኔንና የናንተን ኃጢአት መሸከሙ ያ ነው ከባዱ ሃሌሉያ ሲኦልን ያተራመሰ ሞት እኮ ነው ይሄ አይ ያጋንንትን ሰፈር በሙሉ ያንጫጫ ሞት እኮ ነው ይሄ ሃሌሉያ ይሄ ሞት እኮ ወይ መቃብሮችን እኮ የፈነቃቀለ ነው በእግዚአብሔርና በሰው መካከል ያለውን መጋረጃ የቀዳደደ ሞት እኮ ነው ሄሞት ተራ ሞት እኮ አይደለም ሃሌሉያ ጌታ ኢየሱስ ይባረክ ለዚህ ቀን ሁላችንንም ኢየሱስ በሰላም ስላደረሰን እናመሰግነዋለን ሃሌሉያ ተመስገን እግዚአብሔር ይመስገን እንግዲህ ሰሞኑንም እግዚአብሔርን እያመሰገን እሱ የከፈለልን ክፍያ ያሰብን ቆይተናል ዛሬ ደግሞ የጌታን ራት ለመካፈል እዚህ ተገኝተናል ኢየሱስ ለረዳን ይመስገን መጽሐፍ ቅዱስ ዛሬ የተገኘንበትን ሁኔታ በሚገርም ሁኔታ በሚገርም መንገድ ይገልጻዋል እግዚአብሔር ይመስገን እና ዛሬ እዚህ ስለተገኘን በእውነት እድለኞች ነን ኢየሱስ ይባረክ አንድ ነገር ለማስተማር ሞክራለሁኝ የብዙዎቻችሁ ልታውቁትም ትችላላችሁ ግን ዛሬ መነገር ያለበት ስለሆነ ነው የተሰቀለው ክርስቶስና የስቅለቱ ሥራ የሚል ነገር እናገራለሁ የተሰቀለው ክርስቶስና የስቅለቱ ሥራ የሚል ነገር እናገራለሁ የተሰቀለው ክርስቶስና የስቅለቱ ሥራ ከመጽሐፍ ቅዱስ የተወሰደ ነው ይሄ ርዕስ በአንደኛ ቆሮንቶስ ምዕራፍ 1 ላይ እሱን አነባለሁ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድን ግን የእግዚአብሔር ኃይል ነውና የጥበበኞችን ጥበብ አጠፋለሁ ያስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና ጥበበኛ የት አለ? ጻፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክት ይለምናሉ። የግሪክ ሰዎችም ጥበብን ይሻሉ እኛ ግን የተሰቀለውን ክርስቶስን እንሰብካለን የተሰቀለውን ክርስቶስን እንሰብካለን ስለዚህ ነው የተሰቀለው ክርስቶስና የስቅለቱ ሥራ የሚል ነገር መነገር ስለሚያስፈልግ ይሄ እንደ ርዕስ ሆኖ በፊታችን ዛሬ እግዚአብሔር ሊናገረን ያሰበው ከዚያ ቀጥሎ አንደኛ ቆሮንቶስ ምዕራፍ 11 ደግሞ
እናነባለን። አንደኛ ቆሮንቶስ ምዕራፍ 11 ዛሬ ስለምንካፈለው ስጋና ደም ይናገራልና ምዕራፍ 11 ቁጥር 23 ጀምሮ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ ቆርሶም እንካችሁ ብሉ ይህ ስለእናንተ የሚሆን ስጋዬ ነው ይህን ለመታሰቢያዬ አድርጉት አለ እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት ይህን እንጀራ በበላችሁ ጊዜ ሁሉ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም እዳ አለበት ሰው ግን ራሱን ይፈትን እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ አያሌዎችም አንቀላፍተዋል ራሳችንን بنመረምር ግን ባልተፈረደብንም ነበር ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን አቤት እዚህ ውስጥ ብዙ ነገር አለ አሁን ይሄንን ሁሉ በዝርዝር ዛሬ ጥሩ ቀን ነው አይቸኮልም ብዙ በእግዚአብሔር ፊት ነው ያለ ነው እና ነገር ግን እዚህ ጋር ያሉ በጣም በጣም የሚገርሙ መሰሶ የሆኑ ነገሮች ቢዘረዘሩ በጣም የሚገርሙ ናቸው ትልቅ ብርሃን የሚያበሩ ናቸው አሁን ከዚህ ውስጥ ካነበብኩት ውስጥ መታሰቢያ የሚል አለ ለመታሰቢያ አድርጉት የሚል ሞቱን ተናገራላችሁ የሚል አለ ሞቱን መናገር የጌታን ስጋ መለየት የሚል ነገር አለ የሚል አለ እነዚህን ትልልቅ ነገሮች የተካተቱበት ነገር ነው ስለዚህ ጊዜው እንግዲህ አጭር ቢሆንም ግን በዛሬ ቀን ይሄንን የጌታን ስጋ በመንካፈልበት ቀን እነዚህ ሐዋርያው ጳውሎስ ያስቀመጣቸው አንኳር የሆኑ ነገሮች መሰሶ የሆኑ ነገሮች መጠቀስ ይኖርባቸዋል አንደኛ መታሰቢያ የሚል ቃል ስላለ መታሰቢያ ላይ አሁን በአለምም በየትኛውም ነገር ላይ መታሰቢያ ላይ የሚነገር ዝርዝር ያልተዛባ ታሪክ አለ እግዚአብሔር ይመስገን እና አንድ ነገር ሲታሰብ አንድ በዓል ሲደረግ አንድ ለተከናወነ ነገር መታሰቢያ ቀን ተብሎ ያ መታሰቢያ ቀን ሲከበር ስለዛ ቀን ቆሞ የሚናገር ሰው አለ ያ ቆሞ የሚናገር ሰው ታሪኩን በትክክል ሳይዛባ እንዲናገር ይጠበቅበታል እውነት አይደል አለበለዚያ ታሪኩ ከተዛባ መታሰቢያው ልክ አይደለም ማለት ነው ሌላው ደግሞ የኢየሱስ ክርስቶስ ሞት የኢየሱስ ክርስቶስ ቀብርና ትንሳኤ እንደ ሌላው ታሪክ የሚታሰብ አይደለም አሁን ብዙ ታሪኮች የሚታሰቡት እንዳይረሱ ነው በዓለም ላይ ያሉ ታሪኮች የሚተረኩት መታሰቢያ የሚደረግላቸው ሚያዚያ ምናምን ቀን የምን ቀን ምናምን ምናምን የምን ቀን ተብለው የሚታሰቡት እንዳይረሱ ነው የኢየሱስ ክርስቶስ ታሪክ ግን ይሄ ታሪክ ግን በነበረ የምናስታውሰው አይደለም
ዛሬም ሕያው ሆኖ የሚሰራ ስለሆነ በጣም የሚገርመው ነገር ይሄ ነው። ዛሬም ሕያው ሆኖ ይሰራል። ለምሳሌ የጌታ የኢየሱስ ክርስቶስ ደም ከ2000 ዓመት በፊት ፈሷል በቀራንዮ። ነገር ግን ፈሶ ነበር ይያል ተራኪዎች ሳልሆን ዛሬም የሚሰራ ትኩስ ደም ነው። ይሄ መታሰቢያነቱን በጣም የተለየ ያደርገዋል። እግዚአብሔር ይመስገን። የጌታ ኢየሱስ ክርስቶስ ሥጋ የተቆረሰው የዛሬ 2000 ዓመት ነው በመስቀል ላይ። የደማው የቆሰለው የዛሬ 2000 ዓመት ነው። ነበረ ብለን ብቻ የምናቆመው መታሰቢያ ሳይሆን ዛሬ ላይ ደግሞ የሚሰራ የሚፈውስ ኃጢያትን የሚያጠብ ኃጢያትን ይቅር የሚል አጋንንትን የሚቀጠቅጥ ሸክምን ቀንበርን የሚያነሳ ጉልበት ያለው ነው። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ይሄንን ካልኩኝ የተሰቀለው ክርስቶስ ማን ነው? ማን ነው የተሰቀለው ክርስቶስ? ከሚል እንጀምራለን። የማቴዎስ ወንጌል ምዕራፍ 27 ላይ ማቴዎስ ወንጌል ምዕራፍ 27 ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሲሰቀል የሆነ ነገር አለ። ሲ ምዕራፍ 27 ከቁጥር 50 እስከ 54 ላይ ማቴዎስ ምዕራፍ 27 ከቁጥር 50 እስከ 54 ኢየሱስም ሁለተኛ በታላቅ ድምጽ ጮሆ ነፍሱን ተወ። እነሆም የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ። ምድርም ተናወጠች። አለቶች ተሰነጠቁ። መቃብሮች ተከፈቱ። ተኝተው ከነበሩትም ከቅዱሳን ብዙ ሥጋዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። የመቶ አለቃም ከእርሱ ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር ከላይ አሁን የተጠቀሰውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበረ ብለው እጅግ ፈሩ። ተመስገን። የተሰቀለው ክርስቶስ ማን ነው? አሁን ይህን ሁሉ ባዩ ጊዜ መጋረጃው ለሁለት ሲቀደድ፣ አለቶች ሲሰነጠቁ፣ ምድር ስትናወጥ፣ ቅዱሳን ከነበሩት ሰዎች መቃብር ፈንቅለው ሲወጡ፣ እዛ ጋ ሰይፍ ይዘው የቆሙ ሰዎች በጣም ብዙ ሮማውያን ሲሰቅሉ፣ በእንደዚህ አይነት ስቅላት ሰዎችን ሲሰቅሉ ስራቸው ስለሆነ እዛ ጋ ለጥበቃ ብዙ ጊዜ የሚቆሙ ሰዎች ናቸው። አበበ ሲሰቀል ከበደ ሲሰቀል በዛን ጊዜ የነበረ ስም እንግዲህ አበበ አይደለም ግን የተለያየ አይነት ሰዎች ሲሰቀሉ እነዚህ ሰዎች ለጥበቃ መደበኛ ጥበቃ ሰራተኞች ናቸው ይጠብቃሉ። እና ሮማውያን ደግሞ በዛን ዘመን ወንጀለኞችን የሚቀጡበት ከፍተኛ ወንጀለኞችን የሚቀጡበት የስቅላት ፍርድ የተለመደ ነው። እና አሁንም እንደተለመደው እነዚህ አሁን ኢየሱስ ደግሞ ፍርድ ተፈረደበትና መጣና ተሰቀለ። እና በሚሰቀልበት ጊዜ እነማንተስ እንደተሰቀሉት ሁሉ እሱም ሲሰቀል ነገር ተቀየረ። ምድር ተናወጠች፣ አለቶች ተሰነጠቁ፣ ሙታን ከመሬት ፈንቅለው ተነሱ፣ ነገሮች ሁሉ ድብልቅልቃቸው ወጣ፣ ፀሐይ ጨለመ። ይሄ ሲሆን እነዚህ የአመቱ አለቃ ሰው አይደለም የሞተው አለ፣ በእውነት የእግዚአብሔር ልጅ ነበረ። እስከ ዛሬ ድረስ ሲሞቱ ያየናቸው ሰዎች አይደለም የሞቱት፣ የሱ አይነት አይደለም የሞተው፣ አሁን የሞተው ሌላ ነው፣ የእግዚአብሔር ልጅ ነበረ አለ። እና ማን ነው የተሰቀለው? የተሰቀለው ክርስቶስ ማን ነው? ክብር ለኢየሱስ ይሁን። የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ እንሄዳለን። ማቴዎስ 16 ቁጥር 13 ላይ ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። አሁን ሊሰቀል ያለው ወደፊት ኢየሱስ ማለት ነው። ሊሰቀል ያለው ክርስቶስ
ከወዲሁ ከመሰቀሉ በፊት ጥቂት ጊዜያት በፊት ጥያቄ ጠየቀ። ምን ብሎ ጠየቀ? ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔ ማን እንደሆኑ ትላላችሁ አላችሁ። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ፣ በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ሰዎች ማን ይሉኛል አለ። አሁን ሊሰቀል ያለውን ሊሰቀል ያለውን ሊሞት ያለውን የሰዎችን ኃጢአት ሁሉ ሊያስወግድ በመስቀል ላይ ሊውል ያለውን ሰዎች ማን እንደሆነ ይሉታል? አይ ሰዎችማ መጥምቁ ዮሐንስ ይሉታል፣ ከፊሎቹ ደግሞ ከነቢያት አንዱ ነው ይሉታል፣ ከፊሎቹ ደግሞ ኤርሚያስ ነው ይሉታል፣ ከፊሎቹ ኤልያስ ነው ይሉታል፣ የመሳሰለ ይሉታል። አሃ ሊሞት ያለው ኤልያስ ነው ማለት ነው፣ ሊሞት ያለው መጥምቁ ዮሐንስ ነው ማለት ነው፣ ሊሞት ሊሰዋ ያለው ከነቢያት አንዱ ነው ማለት ነው አይደል ነገሩ? እሺ እናንተስ ለይታችሁ ታዩኛላችሁ ወይስ እነሱ እንደሚሉት ነው የምትሉኝ? ዛሬ ፋሲካ የሚያ በአገር ጠቅላላ ፈረንጅ እንኳን ባለፈው ሳምንት ነው፣ ነገር ግን የሁሉ ዓለም ፋሲካ እያለ የሚሯሯጥበትን እና ክርስቶስ እያለ የሚናገረውን እኛ ማን ነው የምንለው? እናንተስ ማን ትሉኛላችሁ? እናንተ ጋር ልዩነት አለ ወይ? እናንተ እኔን የምትሉት ነገር ዓለምን ከሚለው የሃይማኖት ሰው ከሚለው ይለያል ወይስ እናንተም ያንኑ ነው የምትደግሙት? ጴጥሮስ ምን አለ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ያን ጊዜ ኢየሱስ ምን አለ? ሥጋና ደም ይህን አልገለጠልህም የሰማዩ አባቴ እንጂ አለ። በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም አለ። ሃሌሉያ። አያችሁ ወገኖች፣ ወንድሞች፣ እህቶች ስቅለቱን የጌታ ኢየሱስ ክርስቶስን ስቅለት አስገራሚ አስደናቂ በጣም የተለየ የሚያደርገው ተሰቃዩ ነው። ማን ነው የሚለው? ማን ነው የተሰቀለው? ኤርሚያስ ነው የተሰቀለው? ከነቢያት አንዱ ነው የተሰቀለው? አንድ ሰው ነው የተሰቀለው ወይስ ማን ነው የተሰቀለው? ስቅለቱን ጉልበት የሚሰጠው የተሰቀለው ነው። ስቅለቱን አስገራሚ የሚያደርገው፣ ስቅለቱን አስደናቂ የሚያደርገው የተሰቀለው ማንነት ነው። ያ መቶ አለቃ ብዙ ሲሰቀሉ ስላየ ከተሰቀሉት ሁሉ ይሄኛው የተሰቀለው ክርስቶስ እንደሚለይ አየና አስተዋለና በእውነት ይሄ የእግዚአብሔር ልጅ ነበር አለ። ኦ ሃሌሉያ! ኦ ሃሌሉያ! ልብ አድርጉ። ሰይጣን ልበለው ሰውም ልበለው ሁለት ወንበዴንና ክርስቶስን ጎን ለጎን ነው የሚሰቀለው። ስሙኝ፣ ክርስቶስ በተሰቀለ ጊዜ ጎኑ በግራም በቀኝም ወንበዴዎች ተሰቅለው ነበር ይላል መጽሐፍ ቅዱስ። ሁለት ጲላጦስ፣ ሰይጣን፣ የሰይጣን አሰራር ሁልጊዜ ኢየሱስን ከሌላ ጋር እኩል አድርጎ ነው የሚሰቀለው። እኛ ግን ይለያል። ኢየሱስ ይለያል።
ዓለም ክርስቶስን ተሰቀለ ስትል እኩል አርጋ ነው የምትሰቀለው ከሌላው ጋር እኩል አርጋ ነው የምትሰቀለው ሃሌሉያ ኢየሱስ ይለያል ስቅለቱን ስቅለት የሚያደርገው የተሰቀለው ክርስቶስ ማንነቱ ነው ክብር ለኢየሱስ ይሁን ማን ነው የተሰቀለው አንዳንዱ ደግሞ ድርግም ብሎ እግዚአብሔር ነው የተሰቀለው ይላል እንዴ እግዚአብሔር አይሰቀልም እንወቅ ዛሬ የማወቅ ያቀን ይሁን እሺ በደንብ እንወቅ እስቲ እግዚአብሔር ነው እግዚአብሔር ተሰቀለልን ይላል ይሄ ዝም ብሎ ይሄ እንደው የመንደር እንጂ የጥቅስ ወሬ አይደለም እና የተሰቀለውን ማንነት ስናውቅ ነው ትክክለኛ አምልኮ ማምለክ የምንችለው እንደገና ደግሞ መለየት ስንችል ነው ስለማይለይ ስለሚል ፍርድ ይበላል ስለሚል ለይተን ነው ዛሬ የጌታን ስጋና ደም የምንካፈለው አይናችንን ጨፍነን አይደለም እኔ በልጅነቴ የተገረፍኩት ትዝ ይለኛል ስጋና ደም ውሰድ ተብሎ በልጅነቴ አባቴ ፈረስ ላይ ነው ምናምን አስቀምጦ ወስጄ ጋሺ ይቺ ምትጣፍጣው ምንድና ስለው ግዜ ይዙ ተፈተፈኝ ማለት ሰጠኝ አይታይም አይነገርም ተባለ ተጨፍኖ ነው አፍ ውስጥ የተደረገው ዛሬ ማንንም አይናችሁን ጨፍኖ አፋችሁ ውስጥ የሚያደርግ የለም ለይታችሁ አውቃችሁ ነው ማን መሆኑን አውቀን ነው ዛሬ ይሄን ቀን ሃሌሉያ እግዚአብሔር ይመስገን እንዳልኩት አንዳንዱ እግዚአብሔር ነው የተሰቀለው ይላል ማን ነው የተሰቀለው የተሰቀለው ክርስቶስ ማን ነው መጽሐፍ ቅዱሳችን እግዚአብሔር አንድ ነው ይላል አንድም ነው ሁለትም ነው አይልም ሁለትም ነው ሶስትም ነው አይልም አንድ ጥቅስ የለም እንደሱ የሚል ይው አንድ መጽሐፍ ቅዱስ የሚለው እግዚአብሔር አንድ ነው ነው ዘዳግም 6:4 እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው አንተም ጌታ አምላክን በፍጹም ልብ በፍጹም ነፍስ በፍጹም ሐሳብ በፍጹም ኃይል ውደድ ነው የሚለው መጽሐፉ በጠቅላላ ከዘፍጥረት እስከ ራእይ ዮሐንስ ድረስ አንድ አምላክ ብቻ እንዳለ ነው የሚናገረው ጥሩ ይሄ አንድ አምላክ በአባትነት ብቻ ነው የሚታወቀው በወልድነት የሚታወቅ እግዚአብሔር ጥንት አልነበረም እስቲ በመጽሐፍ ቅዱስ ውስጥ በብሉይ ኪዳን ዘመን እግዚአብሔር ወልድ የሚባል ወይም ወልድ የሚባል አንድ ተጽፎ አታገኙ እግዚአብሔር አብ ብቻ ነው ያለው ስለዚህ በአብነት የሚታወቅ አንድ አምላክ ብቻ ነው ያለው ይሄ በአብነት የሚታወቅ አንድ አምላክ ደግሞ በዮሐንስ ምዕራፍ 4 ቁጥር 24 ላይ እንደተጻፈው መንፈስ ነው አሜን መንፈስ ማለት ደግሞ ሉቃስ 24:39 ላይ እንደተጻፈው ስጋና አጥንት የለው ስለዚህ እግዚአብሔር የሚባል አምላክ ሕያው ነገር ግን ሁሉ ቦታ ላይ ያለ ሰማይ ምድሩን ሲኦሉን የሸፈነ ቅርጽን ምስል የማይሰራለት አፍንጫ አይን ጆሮ እግር የማይሰራለት መንፈስ የሆነ እግዚአብሔር ነው ይሄ እግዚአብሔር እንደው ስሙኝ ሁለተኛ እግዚአብሔር አለ ቢባል እንኳን ቦታ የለውም አንደኛው ስለሸፈነ ማለት ሲኦልንም ሰማይንም ምድርንም ሁሉን ፕላኔቱን ጋላክሲውን በአጠቃላይ አንዱ ስለሸፈነ ለዛኛው መኖሪያም የለውም እሱም የለም መኖሪያውም የለውም ስለዚህ አምላካችን እግዚአብሔር አንድ እግዚአብሔር ነው ይሄ አንድ እግዚአብሔር ደግሞ መንፈስ ነው ሰማይና ምድርን የሞላ ነው አሜን ሁለተኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ደግሞ ምን ይለዋል እርሱ ብቻ የማይሞት ነው ማንም ሊቀርበው በማይችል ብርሃን ይኖራል አንድስ እንኳን አላየውም ሊያየውም አይቻለውም ይላል የማይሞት ነው ደግሞ ይሄ አንድ ነው መንፈስ ነው
ስጋና ጥንት የለውም የማይሞት ነው ሊታይ የማይችል ስለዚህ እግዚአብሔር አልሞተም በደም ሰምተን ነው የምንነጋገረው እግዚአብሔር የተመሰገነ ይሁን ስለዚህ አሁን ደግሞ ሰውን በጣም እዚህ ጋር ነው የሚገርመው ነገር ያለው በጣም የሚገርመው ነገር ያለው እዚህ ጋር ነው አዳኝ ይሄ አንድ እግዚአብሔር ነው አሎ አዳኝ እኔ ብቻ ነኝ ከኔ በቀር የሚያድን የለም ስላለ አዳኝነት ሙሉ በሙሉ እሱ ላይ ነው የቱ ላይ አንዱ አምላክ ላይ የቱ ላይ የማይሞተው ላይ የቱ ላይ ስጋና ጥንት የሌለው ላይ የቱ ላይ ማንንም ሊቀርበው በማይችል ብርሃን የሚኖረው ላይ እሱ ላይ ነው ምን ያለው ማዳን ወይም አዳኝነት ያለው ለማዳን ደግሞ ሞት ይጠይቃል ሃሌሉያ ሞቶ የሰውን ሞት የሚወስድ መሆን አለበት አዳኝ እሱ ነው በመትካ አይሆንም በወኪል አይሆንም እሱ ነው አዳኝ እሱ ደግሞ የማይሞት ነው ለማዳን ደግሞ ሞት ተፈልጓል ስለዚህ እግዚአብሔር በስጋ ተገለጠ ሃሌሉያ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ምን ይላል እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው የቱን እግዚአብሔርን አንዱን እግዚአብሔር የማይታየው እግዚአብሔር ሃሌሉያ ሁሉን የሞላ እግዚአብሔር ስጋና ጥንት የሌለው እግዚአብሔር መሞት የማይችል እግዚአብሔር ማንንም ሊቀርበው በማይችል ብርሃን የሚኖር እግዚአብሔር ምን ሆነ በስጋ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እንደሱ ነው የሚለው እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው እግዚአብሔር በስጋ ተገለጠ እግዚአብሔር ስጋን ደረበ እግዚአብሔር ስጋን ተሸፍኖ መጣ ምን መሆን ስላለበት ማዳን ስላለበት ለማዳን ደግሞ ምን ስለሚያስፈልግ ሞት ስለሚያስፈልግ የሚሞት ሰውነት ስለሚያስፈልግ ሃሌሉያ እግዚአብሔር ይመስገን እስቲ አንዳንድ ቃሎችና በጣም ደስ ይላሉ በጣም የሚገርሙ ቃሎች አሉ ቆላሲስ ቀደም ወንድም ቴዎድሮስ ሲያነብልን ነበር ምራፍ 2 ሃሌሉያ ቆላሲስ ምራፍ 2 ቁጥር 9 እንዲህ ይላል 8 እና 9 አብሬ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንንም እንዳይማረካችሁ ተጠበቁ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ሃሌሉያ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል መለኮት ማለት አምላክ ማለት ይሄ አምላክ አንድ ሁለተኛ አምላክ ሳይሆን አንድ ሶስተኛ አምላክ ሳይሆን ምንም ያልጎደለው አምላክ በስጋ ሰውነት ተገልጦ ይሰነብታል አይደለም ይኖራል አሜን ስለዚህ በስጋ ተገልጦ ይኖራል አለ የመለኮት ምን እ ምንም መለኮት ሳይቀር ማለት ምንም ከዛ ሰውነት ውጪ መለኮትን እናገኛለን የሚል ምንም ማሳብ እስከማይኖር ድረስ ከዛ ሰውነት ውጪ ምንም አምላክ እናገኛለን እስከማይባል ድረስ እግዚአብሔር እዛ ሰውነት ውስጥ ተገልጦ ይኖራል አቤት እንዴት እንደሚያምር አንድ ቆላሲስ አንድ ጋር ሄድ እዛው መጽሐፉን በከፈታችሁበት ቦታ ላይ ምዕራፍ 1 ቁጥር 20 እና ጀምሮ 20 እግዚአብሔር ሙላቱ ሁሉ ከሚለው ጀምራለሁ እንዲህ ይላል እግዚአብሔር ሙላቱ ሁሉ አሁን ዛሬ እስቲ ንባብም ትንሽ እንለማመድ እንማር ባለላችሁም ትንሽ ይሄ
ምንድነው ባለቤት ባለቤቱን ተከትለን እንሂድ ባለቤት የሚባል ያንድ ሰዋሱ ወይንም ያንድ አረፍተ ነገር ባለቤት ጅማሬ መነሻ እሺ እሺ እግዚአብሔር ነው ባለቤቱ አሁን እሺ ባለቤቱ ማን ነው እግዚአብሔር ነው እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር እርሱ የሚለው ማን ነው የሥጋ ሰውነቱን ነው ወይም ክርስቶስን ነው እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ማ እግዚአብሔር ባለቤቱ እንዳይረሳ ፈቅዷልና እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በአሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት ማ በሏ ከላይ ባለቤቱ ማን ነው እግዚአብሔር በስጋው ሰውነት በሞቱ በኩል አስታረቃችሁ ማ እግዚአብሔር በስጋው ሰውነት በኩል በሞቱ አስታረቃችሁ አቤት እንዴት እንደሚያሳምረው እዩ አይ ቃል ቢኖርኝ አንደኛ የመጀመሪያው ነገር እግዚአብሔር የሚባሉ አምላክ ያ አንድ ያ የማይታየው ስጋና አጥንት የሌለው ሰማይን ምድርን የሞላው አምላክ ሙላቱን ምን አረጋል በስጋ ሰውነት ውስጥ አደረገና ሃሌሉያ የታደረገና ሰማይ ቀረና አይደለም በስጋ ሰውነት ውስጥ አደረገና በዚህ በስጋ ሰውነቱ ሞት በኩል ከራሱ ጋር አስታረቃቸዋል ኦ ሃሌሉያ ሃሌሉያ ስለዚህ ክርስቶስ ማለት ማን ማለት ነው ያ መድኃኒት የሆነው እግዚአብሔር ያ ብቻውን የሆነ እግዚአብሔር በግራም በቀኙ ለላ የሌለው እግዚአብሔር ተወዳዳሪ የሌለው እግዚአብሔር አንድ ዙፋን ብቻ ያለው እግዚአብሔር ሌላ መሳይ የሌለው እግዚአብሔር ሙላቱን ሁሉ በሰውነት ውስጥ አድርጎ ሰውነቱን በመስቀል ላይ ሰጥቶ ራሱን ሰጥቶ ማለት ነው ታረቀን ይላል መጽሐፍ ቅዱስ ኦ ሃሌሉያ ሃሌሉያ እግዚአብሔር የተመሰገነ ይሁን ተመስገን ስለዚህ የተሰቀለው ክርስቶስ የእግዚአብሔር ልጅ ነው የተባለው ወይ ማን ነው ሲባል እግዚአብሔር በውስጡ በሙላት ያደረበት ሰውነቱን በመስቀል ላይ አሳልፎ የሰጠው እርሱ ነው ይባላል ስለዚህ እግዚአብሔር በመለኮትነቱ አልሞተም አይሞትም ያደረበትን ሰውነት ግን በመስቀል ላይ አሳልፎ ሰጠ ራሱን ሰጠ ይባላል ስጋውን ሰጠ ሃሌሉያ እግዚአብሔር ይመስገን ስለዚህ እግዚአብሔር በስጋ ተገለጠ ስጋውን በመስቀል ላይ አሳልፎ እሱ ግን አልሞተም ምኑን አሳልፎ ሰጠ የስጋ ሰውነቱን ቆይ ስጋውን ሲባል ደግሞ ስኪን ምንድነው ቆዳውን እንዳይመስላችሁ ቆዳውን ማለት አይደለም ስጋውን ማለት የስጋ ሰውነቱን ሙሉ የስጋ ሰውነቱን ኦ ሃሌሉያ ሙሉ የስጋ ሰውነት ነው የነበረው አይን አለው ጆሮ አለው እግር አለው እንጂ ቆዳ አይደለም እግዚአብሔር በቆዳ አይደለም የተገለጠው ሰው በሆነ ሙሉ በሆነ ልዩነቱ ምንድነው ከሰው የሚለይበት ምክንያት ከሰማይ የወረደ መሆኑና መንፈሱ አብ መሆኑ ነው ስለዚህ አንዳንድ ሰዎች እግዚአብሔር በስጋ ተገለጠ ብለን سنናገር በቆዳ የተገለጠ የምንል ይመስላችኋል እኛ በቆዳ ተገለጠ አንልም ሙሉ ሰው በሆነ በክርስቶስ ተገለጠ ነው የምንለው ሃሌሉያ ሃሌሉያ ስለዚህ አሁን ለመለየት ነው ምንማረው እሺ ወደ ዕብራውያን ምዕራፍ 10 እንሄዳለን ዕብራውያን ምዕራፍ 10 ክብር ለኢየሱስ ይሁን ምዕራፍ 10 ከቁጥር 1 ጀምሬ እስከ 5 ድረስ ላንብብ እግዚአብሔር ይመስገን ዕብራውያን ምዕራፍ 10 ከቁጥር 1 ህጉ
ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና ስለዚህም በየአመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነስተው ከዚያ በኋላ በህሊናቸው ኃጢያትን ስላላወቁ ማቅረብን በተው አልነበረምን? ነገር ግን በዚያ መስዋዕት በየአመቱ የኃጢያት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢያትን እንዲያስወግድ የማይቻል ነውና ስለዚህ ወደ ዓለም ሲገባ አሁንም ባለቤቱ ማን ነው ሲጋ? ጎሽ አንዴ ጮክ። ስለዚህ እግዚአብሔር ወዴት ሲገባ? ወደ ዓለም ሲገባ ምን አረገ ይላል? መስዋዕትንና መባን አልወደድክም ስጋን ግን አዘጋጀህልኝ። ሃሌሉያ። ምን አዘጋጀህልኝ? ስጋን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም ይላል። ኦ ሃሌሉያ። ስለዚህ እግዚአብሔር ለማዳን ወደዚህ ዓለም ሲመጣ ሰውን ለማዳን ከሱ ውጪ ከሆነ ማዳን ለሌላ ከሱ ውጪ ለሆነ ለማንም አልተሰጠም። ማዳን ከሱ ውጪ ለሆነ ለማንም አልተሰጠም። ለሌላ እግዚአብሔርም አልተሰጠም የለምም። ለመልአክ አልተሰጠም ለሰውም አልተሰጠም። ማዳን የእግዚአብሔር ብቻ ናት። ኦ ሃሌሉያ። ስለዚህ እግዚአብሔር ምን አደረገ ይላል? ስጋን አዘጋጀህልኝ በሙሉ በሚቃጠል መስዋዕትና ስለ ኃጢያት በሚሰዋ መስዋዕት ደስ አላለህም። እግዚአብሔር ስጋን አዘጋጀ። የስጋ ሰውነትን አዘጋጀ። ያን የስጋ ሰውነት ደግሞ ከሱ ጎን አላደረገውም። እዝ በዛ የስጋ ሰውነት ውስጥ እግዚአብሔር አደረ። ለምን? ባለቤቱ የማዳን ባለቤት ማን ስለሆነ? እግዚአብሔር ስለሆነ። ኦኬ እግዚአብሔር ይመስገን። መስዋዕት የሚሆን የስጋ ሰውነት ዮሐንስ መጥምቁ ምን አለ? ኢየሱስ እንዳየ ኢየሱስን እንዳየ የዓለምን ኃጢያት ሁሉ የሚያስወግድ የእግዚአብሔር እንትኗን በጣም ወዳታለሁ። የትኛዋን መሰላችሁ? በተለይ ወዳት የእግዚአብሔር በግ ምትለዋል። የ ከየትም በረት የተጎተተ አይደለም። ከየትም በረት የመጣ አይደለም። ከዮሴፍ በረት የመጣ አይደለም። ከማንም በረት የመጣ አይደለም። የእግዚአብሔር በግ። ይሄ ከማን ጋራ ይነጻጸራል መሰላችሁ? አቤት እንዴት እንደሚያምርኩ ይሄ ከማን ጋር ይነጻጸራል መሰላችሁ? አብርሃም ልጅን ይስሐቅን ሰዋልኝ ብሎ እግዚአብሔር በተናገረው ጊዜ እሺ፣ ከዚያም በኋላ አብርሃም ልጅን ይስሐቅን ይዞ እየተጓዘ ነው ያለው እና ይስሐቅ ጠያቄ ጠየቀ። አባ አለ። አቤት። እሳቱ ይሄውና፣ ቢላዋው ይሄውና፣ እንጨቱም ይሄውና፣ የመስዋዕቱ በግ ግን የት ነው አለ። አንተ ነህ አላለው? ነብይ ስለነበረ አብርሃም አንተ ነህ ይጥሪው። ጥሪ አንናገርም እዚህኛ። ይሄ የነቢያት ጉባኤ ነው። እና ቀጥታ ልጅን ሰዋልኝ ነው ያለው። እንደ አባባሉ እንደ እግዚአብሔር አባባል ቀጥታ ምን ብሎ ነው መመለስ ያለበት? አንተ ነህ ማለት ሲችል የትንቢት መንፈስ መጣበትና ክርስቶስን ከማዶ አሳየው። ከዚያ የመስዋዕቱን በግ እግዚአብሔር እንዴ! እግዚአብሔር በግ አርቢ ነው እንዴ? እግዚአብሔር በረት አለው እንዴ? እግዚአብሔር ቢያ የሚሉ በጎች አሉት እንዴ? አላቀላችሁም። ነገር ግን ምን ተባለ መሰላችሁ? እግዚአብሔር የመስዋዕቱን በግ ያዘጋጃል አለና ትንቢት ተናገረ። ያንድ የሚዘጋጅ በግ በእግዚአብሔር ዘንድ እንዳለ። ከዚያ ደረሱ ተራራው ላይ። ተራራው ላይ ከደረሱ በኋላ አጋደመው ይላል
ማን ነው? ይስሐቅን አብርሃም አጋደመው፣ ቢላውን ያዘ፣ ቢላውን አንገቱ ላይ ሊያሳርፍ ሲል አቆም እንደምትወደኝ አይቻለሁ አለ። ዞር ሲል ዞር ሃሌሉያ ሃሌሉያ ዞር ሲል አንድ በግ እልም ያለ ተራራ ላይ ባለቤቱ የማይታወቅ ግን በግ ያበበ አይባል ያየለ አይባል የከለ አይባል አንድ በግ ኦ ሃሌሉያ አንድ በግ እግዚአብሔር አዘጋጅቷል። ሰርቋል እንዳትሉኝ፣ ተውሷል እንዳትሉኝ፣ ማንም አቤቱታ በዛ መንግስ በዛ ዘመን ላለ መንግስት ያቀረበ የለም። አልተሰረቀም፣ አልተዋሰም። እግዚአብሔር በስነ ስርዓት በግ አዘጋጀ። እግዚአብሔር the same way እንደዚያው እግዚአብሔር በማርያም ማህፀን ውስጥ ወንድ ያላወቀው ምን እንደሆነ የማይታወቅ እግዚአብሔር ቃሉን ልኮ ቃሉን ሥጋ አደረገ እና የእግዚአብሔርን በግ አየን። በውሰት ያልተገኘ፣ ከማርያም ያልተገኘ፣ ከዮሴፍ ያልተገኘ፣ ከአዳም ያልተገኘ። ሃሌሉያ ሃሌሉያ ሃሌሉያ። ዛሬ የሰው በግ አይደለም የምንካፈለው። ዛሬ የውሰት በግ አይደለም የምንካፈለው። ዛሬ ሃሌሉያ ዛሬ እግዚአብሔር ያዘጋጀውን በግ ነው የምንካፈለው። ሃሌሉያ ሃሌሉያ። ደስ ብሏችኋል? እንግዲያውስ ሃሌሉያ በሉ እስቲ። እኛ ሌላ ኢንቨስቲጌሽን ውስጥ አንገባም። ይሄ በግ ማን ነው? ጥናት ይጠና። ቴዎሎጂያንስ ተሰብስበው ያጥኑ። ያ ተራራ ላይ የታረደ ማን ነው? አብርሃም ያረደው በግ የማን እንደሆነ ቴዎሎጂያን ተበሙሉ ተሰብስበው እነማን የሚባሉ ሊቢያውያን ምናምን ግሪካውያን ይመራመሩበት። ኖ ምርምር የለም። ለእግዚአብሔር የሚሳነው ሃሌሉያ ተመስገን። የመጀመሪያው ሰው ኃጢያትን ወደዚህ ዓለም ያስገባ አዳም አባታችን ከምድር መጽሐፍ ቅዱስ ሲናገር አዳምን እግዚአብሔር ከምድር አፈር አበጀው። አዳም ሲዘረዘር፣ አዳም ሲበተን፣ አዳም ዲፋይን ሲደረግ ሲገለጥ ሲብራራ አዳም አጭር ነው፣ ቋንቋው አፈር ነው። እግዚአብሔርም አዳምን መጨረሻ ከውድቀት በኋላ ሲናገረው ምን አለ? አፈር ነህና ወደ አፈር ትመለሳለህ አለ። ጊዜ የለንም እንጂ ዮሴፍ መሄድ እንችላለን። የጀነራሉንም የምኑንም የሁሉንም ሰው አፈር መሆኑን እናያለን። አፈር ነህና ወደ አፈር ትመለሳለህ። ያ አባታችን ያ ኃጢያትን ወደዚህ ዓለም ያስገባው ፊተኛው ሰው አዳም ማን ነው ቢባል አጭር ነው መግለጫው፣ አፈር ነው። እግዚአብሔር አምላክም ሰውን ከምድር አፈር አበጀው። የእግዚአብሔር ጉብዝና ነው እንዲህ አይነት የሆነው እንጂ ጉብዝናው የእግዚአብሔር ጉብዝናው ችሎታው ነው እንጂ እንዲህ አይነት አርጎ የሰራው እንደኛ ገምቦና አንስራ የኛ ሸክላ ሰሪዎች እንደሚሰሩት ስላልሰራ የኛን ለየት ስላደረገው አፈር አይደለም ልንለው አንችልም። ነው ከአፈር አበጀው ይላል። አንደኛ ቆሮንቶስ ምዕራፍ 15 ላይ ግን ሲናገር ሁለተኛውን አዳም ክርስቶስን ደግሞ ሲናገር ፊተኛው አዳም ከመሬት መሬታዊ ነው፣ ሁለተኛው ሰው እሺ እዚህም ላይ ደግሞ የተሳሳተ መረዳት እንዳይኖርን ክርስቶስ ከሰማይ ነው ሲባል ይሄ አካሉ ሰውነቱ እግር እጁ እንዳለ ከሰማይ በፓራሹት ወደ ምድር ወረደ ማለት አይደለም። ምንድነው ያያችሁ? ከምድር አፈር አበጀው አይደለም የሚለው፣ ከምን አፈር? ከምድር አፈር። ስለዚህ በምድር አፈር ፋንታ እግዚአብሔር ቃልን
ከሰማይ አወረደና ማርያም ማህፀን ውስጥ ከቶ ስጋና ደም አርጎ አወጣው። ሃሌሉያ! እግዚአብሔር ይመስገን። ስለዚህ በማርያም ማህፀን ውስጥ በመንፈስ ቅዱስ አሰራር ስጋ ሆነ። የሚገርማችሁ ነገር የደነቀኝ አንድ ነገር ለካሁን ያ በዛ ተራራ ላይ ለአብርሃም የተሰጠው በግ በጣም ብዙ ትንተና እንዳላስፈልገው እግዚአብሔር ያዘጋጃል በሚለው ብቻ እንዳለቀ እስቲ መጽሐፍ ቅዱሳችሁ ውስጥ አጥንታችሁ አይታችሁ ከሆነ ማርያም ማህፀን ውስጥ የተደረገውን ኬሚስትሪ ወይም የተፈጸመውን ቅንብር ማንም ወንጌላዊ ማቴዎስም ሉቃስም ዮሐንስም አልጻፈም። ምን ብቻ ነው ያለው? ቃል ስጋ ሆነ። እንዴት ይሆናል አለች ማርያም። ኬሚስትሪውን ንገረኝ እንዴት ይሆናል ያለ ወንድ ምናምን እንዴት ነው ቅንብሩ ስትል ለእግዚአብሔር የሚሳነው ነገር የለም ነው አርፈሽ ተቀበይ። መልአክ እንኳን ቅንብር ባልተናገረበት የትኛው ቴዎሎጂያ ነው አሁን ቁጭ ብሎ በማርያም ማህፀን ውስጥ ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደም ብሎ ያንን ቅንብር የሚናገር? ማንኛው ነው መልአኩ ያልተናገረውን? አንተ ቂት ጭንቅላት አምጥተህ ነው የምትናገረው። ለእግዚአብሔር የሚሳነው የለም። ቃል ምን ሆነ? ስጋ ሆነ። ይሄ አፈር ስጋ ሆነ እንደ ተባለው ሁሉ ያ ደግሞ ምን ሆነ? ቃል ስጋ ሆነ። ሃሌሉያ! የሚገርማችሁ ነገር በጣም ደስ የሚል ያንዳንዱ ቃል በጣም ጉልበት አለው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። አንድያ ልጅ የሚለው ቃል አቤት ቻሽ ያረጋኛል። እዚህ ውስጥ አንድያ ልጅ የሚል ምን ማለት ነው? እንደሱ አይነት ፈጽሞ የለም ነው። እንደሱ አይነት የለም። እንደሱ አይነት የለም። አንድያ ልጅ እኮ ሊባል አይችልም ነበር። እንደሱ አይነት ከሰው የተወለዱ ብዙ አሉና። የሱ ግን ልዩ ስለሆነ ቃል ስጋ የሆነ ሁሉም አፈር ነው። ማርያም አፈር ናት። ማንም አይከሰኝም። ሌላውም አፈር ነው። ኢየሱስ ብቻ ነው ቃል ስጋ የሆነው። እግዚአብሔር ሌላውን የሰራው ከሱ ውጪ ባለ ቁሳቁስ ተጠቅሞ ነው። ከሱ ውጪ ባለ አፈር ተጠቅሞ ነው። ያንን የራሱን ስጋና ደም ሲያዘጋጅ ግን የራሱን ከውስጡ ተጠቅሞ ነው። የገባችሁ? ሃሌሉያ በሉ። እግዚአብሔር ይመስገን። አሁን ደግሞ አንድ ነገር ልንገራችሁ። ይሄንን አሁንም ለማብራራት በዚህቹ በተወሰነችው አጭር ጊዜ ውስጥ ክርስቶስ በስጋ ሰውነቱ ያው በውስጡ ባደረው መለኮት በኩል አንድ አምላክ አብ ነው። በለበሰው የስጋ ሰውነቱ በኩል ክርስቶስ ነው የእግዚአብሔር ልጅ። በመስቀል ላይም የተሰቀለው ያ የስጋ ሰውነቱን ክርስቶስ በመስቀል ላይ ሞተልን ማለት ምን ማለት ነው? የስጋ ሰውነቱን በመስቀል ላይ አሳልፎ ሰጠን ነው። አሜን። ክርስቶስ በስጋ ሰውነቱ እንግዲህ የእግዚአብሔር ልጅ እንዲባል ያደረገው ምንጩን ምን ለማድረግ ነው መሰላችሁ? እግዚአብሔር ለማድረግ የወጣበትን እግዚአብሔር ለማድረግ። አያችሁ የምንለው ክርስቶስ የከሌ ባልን ቁጥር የከሌ ያለው ነገር የሱ ምን ይሆናል? ምንጭ ይሆናል፣ አስገኝ ይሆናል። የእግዚአብሔር ልጅ ስንል ግን አስገኝውን ማጋ እናረጋለን፣ እግዚአብሔር ውስጥ እናረጋዋል። ኦኬ። እንግዲህ ክርስቶስ በስጋ ሰውነቱ በዚህ በመጽሐፍ ቅዱስ ውስጥ በብዙ ግልጸቶች ተመስሏል። ግን ሶስቱን ብቻ ልናገር። ሶስቱ አንደኛው ያው በይስሐቅ ምትክ በተዘጋጀ በግ ቀደም ተናግሬዋል። የማን በግ ነው? በተውስት የተገኘ የተሰረቀ ከሆነ በረት ውስጥ የተገኘ ወይ ከሜዳ የተገኘ እግዚአብሔር ራሱ ያዘጋጀው። ሌላው በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ እንደተጻፈው
ሌላው የተመሰለበት ግልጸት ሙሴ በመድረ በዳ እባብን እንደሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል አለ። አሜን። የደሙ ቆንጆን ትክክለኛ ክርስቶስን ምንጩን የሚያሳይ ሙሴ በመድረ በዳ ህዝቡ ላይ ይሄ የተፈጠሩ ሽልልልል የሚሉ ተናዳፊ እባቦች ተነስተው ህዝቡን ነደፉ። ከዚያ ሙሴ ጸለየ። ምንድን ነው መፍትሄው አለ። ልክ በሚዋጋው ባለመርዛሙ እባብ ምስያ ኢሜጅ ምስሉን ቆጭሱን አርገው ቆጭሱን አርገው የጭንቅላቱን ያንገቱን የወገቡን የጭራውን የምኑን የሁሉን ኤ አውተር አፒራንሱን ኢሜጁን እንዳለ እሱን አርገው። ነገር ግን ከነሐስ ስራው ቅርጹን የተናዳፊው አርገው ማንነቱን ነሐስ አርገው አለ። እና ነሐሱን ስቀል አለ። እግዚአብሔር የተናዳፊውን እባብ አንዱን ይዘክ እሱኑ ስቀለው አላለም። የተናዳፊውን ገጽ መልክ የያዘ ነገር ግን ተፈጥሮው ነሐስ የሆነ ፈጽሞ የማይገናኘውን እሱን እዛ ስቀል እሱን ያየ ይድናል አለ። የሰው ልጅ ለሞ ልክ እንዲሁ ይሰቀል ይገባዋል አለ። ስለዚህ የነደፈውንም አይ እንዲሁ በውጪ ይምሰል ኢየሱስ ባለ እግር ባለ እጅ ባለ አፍንጫ ባለ ሰውነት ልብስ የሚለብስ የሚራብ የሚጠማ የሚያርፍ የሚተኛ ይሁን እንጂ አሜን። ያኛው እባብ የተፈጠረ እባብ ይሄኛው የነሐስ እባብ እንደሆነ ሁሉ ኢየሱስ ክርስቶስም ከሰማይ የመጣ ተፈጥሮው ሰማያዊ የሆነ ሃሌሉያ ቃል ሥጋ የሆነ የእግዚአብሔር ልጅ ነው። እና ለእባቡ ተመሳሳይ እባብ ሰቀላለው ብለህ ስቀልና ይምርህ እንዳይመስልህ የነሐስ እባብ ነው የሚሰቀለው የተለየ ነው። ክርስቶስን አዳኝ ያደረገው ሃሌሉያ ከሰው ልጅ የተለየ ተፈጥሮ የተለየ ማንነት ስላለው ነው። ሃሌሉያ። ሌላ ዕብራውያን 7 ላይ ደግሞ የተጻፈ ክርስቶስ የተመሰለበት አንድ አሪፍ ነገር አለ። ዓለምን ያንጫጫ እስከዛሬ ድረስ የመጽሐፍ ቅዱስ ተመራማሪዎችን እንዲሁ በጠረጴዛ ዙሪያ እንዳነጋገረ የሚኖር እኔን አያነጋገረኝም ማን መሰላችሁ? አብርሃም ሰዶም የሚባል አገር የወንድሙን ልጅ ሎጥን ምርኮን አስመልሶ በመንገድ ሲመለስ አንድ ሰውዬ ተገናኘው ይላል። አያውቀውም ይሄን ሰውዬ። ስሙ መልከጼዴቅ ይባላል። የስሙ ትርጓሜ የጽድቅ ንጉስ የሰላም ንጉስ ማለት ነው። ተገናኘውና አስራት ሁሉ ተቀበለው። ከአብርሃም ካገኘው ምርኮ አስራት ተቀበለው። መጽሐፉ ምን ይላል? ይህ ሰው ይላል ሰው ይለዋል እስቲ አንዴ ሰው እናትና አባት የለውም ይላል። አንድ ሴት መልከጼዴቅን እኔ ነኝ የወለድኩት ልትል አትችልም አለ። ጋዜጣ ይታወጅ ዓለም ላይ ይበተን አንድ ሴት እኔ መልከጼዴቅን ወልጃለሁ የምትል ሴት የለችም ወልጃለሁ የሚልም ወንድ የለም። አባትና እናት የትውልድ ቁጥርም ለህይወቱ ጥንት ለዘመኑ ፍጻሜ የለው ይልና በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። የተሰቀለው ኢየሱስ ይህንን ይመስላል። ሃሌሉያ። ይገርማል። ከዚያም በኋላ አንደኛ
የጽድቅ ንጉስ የሚባል ጽድቅ የሚባል አገር የለም። የሰላም ንጉስ አለ ሰላም የሚባል አገርም የለም። ይሄ ሰውዬ እዛ ጋ እንደዛ ተገለጠ። ማንነቱ ይሄ ነው። ከዚያም በኋላ ኖሮማ አልኖረምም አይታወቅምም ምድር ላይ ማልተመላለሰም። አንድ ጊዜ ለአብርሃም ተገለጠና ጠፋ። ማንን ሪፕሬዘንት እንዲያደርግ ነው የተገለጠው? ክርስቶስን ይሄን ይመስላል ብሎ ሰው እንዲያመን። ደሞ የሚገርማችሁ ነገር ማለት ክርስቶስን ልዩ የሚያደርገው ነገር ምንድነው ብትሉ፣ አሁን በብሉይ ኪዳን ጊዜ በብሉይ ኪዳን ዘመን ንጉስ የሆነ ፈጽሞ ካህን አይሆንም። ፈጽሞ ክልክል ነው። ንጉስ ሆኖ ካህን ሆናለሁ ብሎ የሚያስብ ወዲያው ይገደላል። ካህን ሆኖም ንጉስ የሚሆን የለም። አን ከሰው ትዚላቸዋል። ኦዚያን የሚባለው ንጉስ እኔስ ካህን ለመሆን ምን ያቀተኛል ብሎ ወደ ክህነት ሰፈር ሄዶ እጣን ሊያጠን ሲል ወዲያው አረረረረ ለንጉስ አይሆንም ይሄ ሲሉት፣ እሱ ወዲያው ለምጻም ሆነ በተዘጋ ቤት ውስጥ ኖሮ ሞተ ይላል መጽሐፍ ቅዱስ። ንጉስ ከሆንክ ካህን መሆን አትችልም፣ ካህን ከሆንክ ንጉስ መሆን አትችልም። የኛ ኢየሱስ ግን ንጉስ ነው። አረረረረ ሃሌሉያ። ምንድነው? ንጉስ ነው። የነገስታት ንጉስ ነው። የጌታዎች ጌታ ነው። ካህን ነው። ይሄንን ሪፕሬዘንት ለማድረግ ይሄንን ለመወከል ይሄን ለማሳየት ይሄንን ለመግለጥ እንዴት ይግለጠው? ለአብርሃም በጋ ሳይቶ ገለጠ አይደለም? ሁለተኛ ለአብርሃም መልከጼዴቅን ደግሞ ብልጭ አረገለትና የውል ሊመጣ ያለው ክርስቶስ ማለት ይሄንን ይመስላል አለው። ከይሁዳ ነገድ አይደለም፣ ከአሕዛብም አይደለም፣ ከምንም አይደለም። አቤት እንዴት ይጣፍጣል መሰላችሁ? ሃሌሉያ። ምን ይላል ኤፌሶን ምዕራፍ 2 ላይ መሰላችሁ? አንድን አዲስ ሰው በራሱ ይፈጠር ዘንድ ይላል። እመጣበታለሁ። ተመስገን ጌታ ኢየሱስ ይመስገን። ልክ አሁን በመልከጼዴቅ ይሄ ሁሉ መጽሐፍ ቅዱስ አጥኝነን የሚል ተሰብስቦ መፍቴ አጥቶ ይዚህ ብለው በአት መከራ እንደሚያዩት ሁሉ ክርስቶስንም በስጋው በኩል ማን ነው እየተባለ እንዲሁ ይታመስላችኋል። እኛው ቀናል። ስለዚህ መጽሐፍ ምን ይላል መሰለ? የጌታን ስጋ መለየት ማለት እዚህ ጋር ነው። የጌታን ስጋ መለየት ማለት እዚህ ጋር ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። እስቲ አንድ ጥቅስ ላንብብ። እንትን እንዳይልብኝ እንዳይረዝምብኝ ግን እቺን አንብብ ይለኛል። ኢሳያስ ምዕራፍ 40 ኢሳያስ ምዕራፍ 40 ሃሌሉያ። እሺ ከቁጥር 1 እስከ 10 ድረስ አነባለሁ ፈጥኜ። ከቁጥር 1 እስከ 10 አጽናኑ ህዝቤን አጽናኑ ይላል አምላካችሁ። ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ኃጢያቷም እንደተሰረየ ከእግዚአብሔርም እጅ ስለ ኃጢያቷ ሁሉ ሁለት እጥፍ እንደተቀበለች ወደርሷ ጮሁ። የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጠረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆው ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ስርጓጉጡም ሜዳ ይሆናል፣ የእግዚአብሔርም ክብር ይገለጣል። ስጋ ለባሹም ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህን ተናግሯልና ይልና በትይዩ ደግሞ ጮህ የሚል ሰው ቃል ምን ብዬ ልጮህ አልኩ። ስጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔርም እስትንፋስ ይነፍስበታልና ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው፣ ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። ሃሌሉያ። ይሄ ቃል በግልጽ በሉቃስ ወንጌል ላይ ተጽፏል። ዮሐንስ የመንገድ ጠራጊ እንደነበረ የሚጠርገው ለማን ነው? የአምላካችንም ክብር ይገለጣል ነው።
በዚህ በኩል ያምላካችን ክብር ይገለጣል። እዚህ በኩል ደግሞ ጮህልኝ ጮህልኝ ይሄንን የእግዚአብሔርን ክብር ደግሞ ስጋ ለባሽ እንዳያረጉብኝ። ስጋ ለባሽ ሁሉ ሳር ነው። ሳሩ ይጠበልጋል፣ አበባውም ይረክፋል። ያምላካችን ቃል ግን ጸንታ ትኖራለች። እዚህ ጋር ምን አለ? ጣፊ ሳር። እዚህ ጋርስ የእግዚአብሔር ክብር። ክርስቶስ የእግዚአብሔር ክብር ነው እንጂ እዚህ ጋር አይደለም ያለው። ያ ጩህ የተባለለት ስጋ ለባሽ ሁሉ እንደ ሳር ነው የተባለለት አይደለም ክርስቶስ። እህስ የትኛው ነው? እዚህ ጋር የምስራች የምትነግሪ አዋጅ አዋጅ፣ የእግዚአብሔር ክብር ይገለጣል የተባለለት የእግዚአብሔር ክብር ነው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ፣ እግዚአብሔር ይመስገን። እሺ ወደ ዮሐንስ ወንጌል ምዕራፍ 6 እንሄዳለን። የዮሐንስ ወንጌል ምዕራፍ 6 ከቁጥር 41 ተመስገን። ዛሬ የምንካፈለውንም የኢየሱስ ክርስቶስን ስጋና ደም በደም ባርጎ ምንጩን ምኑን ያሳየናል። ሃሌሉያ። እስቲ ከቁጥር 41 እስከ 51 ድረስ ቶሎ ላንብብ። የዮሐንስ ወንጌል ምዕራፍ 6 ቁጥር 41 እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ኢየሱስ ስለ እርሱ አንጎራጎሩና አባቱንና እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን? ሌላ ቦታ ላይ እህቶቹ ወንድሞቹ ከሌ ከሌ ብለው ዘርዝረዋል። እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስም መልስ አላቸው፣ እርስ በርሳቸው አታንጎራጎሩ፣ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። ወይ አቤት መሳብ! ወደዚህ እምነት መሳብ! ወደዚህ መረዳት መሳብ! ወደዚህ መረዳት መሳብ! ወደዚህ እውቀት መሳብ! አባቴ ካልሳበው በስተቀር ወደ እኔ የሚመጣ የለም። አሁን ወደምናገረው ነገር ሃሌሉያ፣ እግዚአብሔር ይመስገን። ሁሉ ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር፣ እርሱ አብን አይቷል። እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። ሃሌሉያ። ለዚህ ነው የእግዚአብሔር ልጅ ማን ትሉኛላችሁ ሲል ከሰማይ የመጣው መገለጥ አንተ ክርስቶስ የእግዚአብሔር ልጅ ነህ። እንዲህ እንዳለ ሰውነትህ እየተምዘገዘገ ወደ ምድር ወረደ አይደለም። ቃል ማርያም ማህፀን ውስጥ ሲወጣ ስጋ ሆነ። የእግዚአብሔር ዝግጅት። እግዚአብሔር ምን ይላል? ስጋን አዘጋጀ ለመስዋዕት የሚበቃ። ጥሩ። እስቲ ትንሽ ክርስቶስ የእግዚአብሔር ልጅ ወይም ይሄ የስጋ ሰውነቱ የለበሰው የስጋ ሰውነት የእግዚአብሔር ልጅ የመሆኑ ዋና በጣም ብዙ ነገር መናገር ይቻላል፣ ግን እንደ ዋና መለኮታዊ ዓላማዎች ምንድናቸው? እግዚአብሔር ያንን አይነት የስጋ ሰውነት ቃል በማርያም ማህፀን ውስጥ ተዘጋጅቶ በዛ ስጋ ውስጥ መለኮት ሙላቱ ኖሮ እነዚህ ነገሮች እንዲከናወኑ ምንድነው ዓላማው? አንደኛ እንግዲህ ብዙ ነው እንዳልኳችሁ፣ ግን እንደው አንዳንዱን ልጥቀስ ዋና ብዬ በልብ የሚሰማ ቅድም እንዳልነው በዮሐንስ ወንጌል ላይ እንደተጻፈው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ስለሚል የዓለምን ኃጢአት ሁሉ ለማስወገድ ለመሸከም የሚችል እንዲሆን ነው።
ሃሌሉያ የዓለምን ኃጢያት ሁሉ እስቲ የዓለምን ኃጢያት ሁሉ መሸከም የሚችል እንዲሆን ነው ያ ሥጋ የተዘጋጀው። አቤት በቃኛ ምንም በቃ የሆነ ዱዳ ነገር ነን ይሄ አዛብ ስለሆነ አይገባንም። የዓለምን ኃጢያት ሁሉ የሚያስወግድ የሚሸከም ያን ፍርድ ሁሉ የሚቀበል መሆን እንዲችል ነው። ይሄኮ ቀላል መሰላችሁ እንዴ? የዓለምን ኃጢያት ሁሉ ማለት ልብ አርጉ፣ አዳም ከተፈጠረ ጀምሮ የኖሩ ሰዎችና እስከ ምጽአት ድረስ ወደፊትም የሚኖሩ ሰዎች ኃጢያት በአጠቃላይ ተደምሮ እንዳለ የዓለም ርኩሰት በሙሉ የዓለም ኃጢያት በሙሉ የዓለም ጭምለቃ በሙሉ ዓለም ሲባል ውጪ መሬቱን እንዳታዩ የሰው ሁሉ ማለት ነው የዚህ ሁሉ ቢሊየን ቢሊየን ኃጢያት ማለት ዳዊት እኮ አንድ ኃጢያት ሰርቶ ምን እንዳለ ታውቃላችሁ? ኃጢያቴ ልሸከማት አልችልም አለ። አንድ የራሱን ቃየል ምን አለ? ኃጢያቴ ልሸከማት አልችልም አለ። አንድ የራሱን ክርስቶስ ግን የተዘጋጀው የዓለምን ኃጢያት ሁሉ መሸከም የሚችል ሆኖ ነው የተዘጋጀው። እባካችሁን እንዴት ይመስገን ኢየሱስ። ኃጢአት ካልገባችሁ ኃጢአት ይሄ ምንድነው? አፍንጫው እግሩ እጁ ካልታያችሁ እሺ አንዱን ላስረዳችሁ በሱ እንዲገባችሁ። የዓለምን ኃጢአት የዓለምን ደዌ ሁሉ የሚሸከም እንዴ? ይሄ ቀልድ ነው እንዴ? የዓለምን ደዌ ሁሉ ካንሰሩን፣ ኩላሊቱን፣ ጉበቱን፣ ጨጓራውን፣ አልሰሩን የአንድን ሰው አይደለም የዓለምን ሁሉ ሚግራኑን ምኑን ይሄን ያንን የጡቱን ካንሰር ያንን የዚህን የዚህን የስንት ቢሊየን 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 አንቺ ያንድ ቀን ራስ ምታት እንኳን የሌላውን ልትሸከሚ የራስሽን እንኳን ወይዴ ራሴ ተነቀለት የለም ወይ? የአዳም ልጅ ይሄን የሚሰራው ክርስቶስ የእግዚአብሔር ልጅ ነው ይሄን ሁሉ የተሸከመው። ሃሌሉያ! እግዚአብሔር ያዘጋጃል የተባለው ይሄንን አቅም ያለው ነገር ነው። እግዚአብሔር ያዘጋጀው ይሄን መሸከም የሚችል አቅም ያለው ሰውነት ነው እግዚአብሔር ያዘጋጀው። ይሄ ከየትም አይዘጋጅም፣ ከመላእክ አይዘጋጅም፣ ከሰው አይዘጋጅም። እግዚአብሔር ራሱ ከሱ ማንነት ነው ያዘጋጀው። ኦ ሃሌሉያ! ሃሌሉያ! በብሉይ ኪዳን ዘመን ጊዜ አንድ ሰው ኃጢያት በሚሰራበት ጊዜ ለእያንዳንዱ ኃጢያቱ አንዳንድ በግ እየመዘዘ አንዳንድ ኮርማ እየመዘዘ መስዋዕት ያቀርባል። ነገር ግን ይሄ አቅም ያለው ክርስቶስ በዚህ አይነት የተዘጋጀው ክርስቶስ አንድ ጊዜ ብቻ ለዓለም ሁሉ ሲሰቀል ነገሩን በሙሉ ጨረሰው፣ ደመደመው፣ ፈጸመው። ይሄ አቅም ያለው ክርስቶስ ነው በመስቀል ላይ የተሰቀለው። አንድ ተራ ሰው አይደለም የተሰቀለው፣ መልአክ አይደለም የተሰቀለው፣ የእግዚአብሔር ልጅ የተባለው ለዚህ ነው ከእግዚአብሔር የወጣ። ሃሌሉያ! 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 አመስግኑት እስቲ። ሃሌሉያ! ሃሌሉያ! ይሄ ወሬ አይደለም። ይሄ ድፎ ዳቦ መብላት አይደለም። ይሄ ቀይ ዶሮ ወጥ መብላት አይደለም። ይሄ ከሰማይ የመጣውን ክርስቶስን በዚህ አይነት መረዳት ነው። ሃሌሉያ! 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 የዓለምን ኃጢያት የሚያስወግድ የእግዚአብሔር በግ ደሞ ሁለቴ መሞት አያስፈልገውም። ሶስቴ መሞት አያስፈልገውም። አንዴ ሲሞት ከአዳም ጀምሮ ወደፊት የሚኖረውን ህዝብ እስከ ምጽአት ድረስ በዚህ ምድር ላይ የሚንቀሳቀሰውን ኃጢያት በሙሉ አንዴ ተሸክሞ አንዴ አስወግዶ አንዴ ቀጥቅጦ የጨረሰ ልዩ የእግዚአብሔር መስዋዕት።
ሃሌሉያ! ሃሌሉያ! እሞትኮ ምን ይያልኩ ነበር ቀደም? የተሰቀለው ክርስቶስ ማን ነው? ስቅለቱንኮ ጉልበት የሚሰጠው ስቅለቱንኮ ክንክን የሚያደርገን የስቅለቱ ነገር በጣም የሚገርመን የሚያስደንቀን አንድ ተራ ክርስቶስ የሚባል ሞቱ አይደለም። እንዲህ እናወራለት ክርስቶስ ነው የሞተው። ይገርማችኋል መሞትኮ ቀደምም በያለው በመስቀል መሞት በሮማውያን የተለመደ ነው። እንኳን በሮማውያን ይቅርና አሁን አንድ ምንድነው ፊሊፒናዊ ሰውዬ አለ 32ኛ ጊዜ ነው ዘንድሮ በዚህ ኢስተር 33ኛ ለመጨረሻ ጊዜ ይሰቀላል አለ። ልክ ሊሞት ሲል አውርዱኝ ይላል። ልክ በስቅለት ጊዜ ማለት ነው። ኩረጃ መሆኑ ነው። ያንድን ድመት ያንድን አይጥ ህይወት እንኳን አልመለሰም የሱ ሞት። የኛ ክርስቶስ ሃሌሉያ! ሲኦልን ያተራመሰ ሞት እኮ ነው ይሄ። አይ ያጋንንትን ሰፈር በሙሉ ያንጫጫ ሞት እኮ ነው ይሄ። ሃሌሉያ! ይሄ ሞት እኮ ወይ መቃብሮችን እኮ የፈነቃቀለ ነው። በእግዚአብሔርና በሰው መካከል ያለውን መጋረጃ የቀዳደደ ሞት እኮ ነው ይሄ። ሞት ተራ ሞት እኮ አይደለም። ሃሌሉያ! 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 እሺ እቺ እንደሞ ልበል ቆይ እኛ አሁን እንዲህ እንላለን አቤት ክርስቶስ سنዘምርም እንላለን። ክፉ ነው ማለት አይደለም። አነሰብኝ ግን ከዚህ ብርሃን ጋር ያንሳል። አሁን ከማውራው ነገር ጋር ያንሳል። ሾክ ተደርጎ በአምላኬ ተሰቃየ ምናምን የሚባሉ መዝሙሮች አሉ አይደለ? አሉ። ተጠማሁ ብሎ ተጠማሁም ታጤ ሰጡትና አለነ አለ። ከዛ የሚበልጥ ነገር አለ። ያ አይደለም እኛን የሚያሰኘን የክርስቶስ አጎኒ፣ የክርስቶስ ጭንቀት፣ የክርስቶስ መከራ ሾኩ ከሾኩ በላይ ነው። ከመስማሩ በላይ ነው። ምኑ መሰላችሁ? ያን የመሰለ ጻድቅ አንዲት ኃጢአት እንኳን ኃጢአት ትንስ ምናምን የሌለችው ፍጹም ንጹህ ቅዱስ ነገር ላይ የዓለም ኃጢአት ሁሉ ሲከመርበት ያ የማይታየው ነው ከባዱ። ያ በአማርኛ ሊገለጽ የማይቻለው ነው ከባዱ። ሃሌሉያ! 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 ማንም ይሞታል፣ ማንም ይሰቃያል። በብዙም ሁኔታ ውስጥ እንሰማለን። ክርስቲያኖችም በእሳት በአውሬ ተበልተው ብዙ ተሰቃይተዋል። የክርስቶስን ግን ልክ የሌለሽ ከባድ በሰው ቋንቋ ሊነገር የማይችል የሚያደርገው ከጦር ውጪ ከሾክ ውጪ ከጥፊ ውጪ ሰው የማያየው የተሸከመው የኔንና የናንተን መርገም የኔንና የናንተን ኃጢአት መሸከሙ ያ ነው ከባዱ። ያ አልተዘመረለትም ገና። ሃሌሉያ! ያን የሚችል የለም። ሁለተኛው የሚደንቀው የሚገርመው የዚህ የስጋ ሰውነት የእግዚአብሔር ልጅ ዝግጅት እግዚአብሔር ማዘጋጀት እንዲህ እንደምንለው ከምንለው በላይ በሆነ መንገድ እግዚአብሔር ይሄን የስጋ ሰውነት ሲያዘጋጅ የእግዚአብሔርን ቃል ለማየት እንደሞከርነው በቆላሲስ ላይ በአንድ 1:20 1:23 ቆላሲስ ምዕራፍ 2 ቁጥር 10
ቁጥር 9 ላይ እንዳየነው የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። ዕብራውያን ምዕራፍ 1 ቁጥር 1 ላይ ምን የሚል ቃል አለ? በጥንት ዘመን እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ተናግሮ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን ይላል። እና the highest revelation ነው ይሄ። በጣም በጣም ትልቁ መገለጥ ነው። ከዚህ መገለጥ የሚበልጥም የለም አይኖርም። እግዚአብሔር ለነሙሴ የተገለጠበት አለ። አንዷን ብቻ ልወሰድ። ሲናን ኮሬብን ለጊዜው ለተወሰነች ሰዓታት እግዚአብሔር በሲና ወረደ ይላል። በሙላት ወረደም አይደለም የሚለው፣ እግዚአብሔር ወረደ ነው የሚለው። ለመኖር ወረደ አይልም። ህዝቡን እንዲፈራው ለማስተማር ነው የወረደው ለተወሰነች ሰዓታት። በወረደበት ሲና እንደ ሰም ቀለጠ ይላል። ሰማችሁ? እንደ ሰም ቀለጠ። ድንጋዩ እንዳለ እንዲህ ይፈስ ነበር። ተራራው ሊሸከመው አልቻለም። እግዚአብሔርም ሲናገር ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት እኔን መሸከም የሚችል ማን ነው? እናንተ ለኔ የምትሰሩት እግዚአብሔር እዚህ ውስጥ ይደር ለትሉ የምትችሉት የትኛው? ማንንም የሚያሰጋችለት ስለሌለ፣ እግዚአብሔርን ሊሸከም የሚችል ተራራ ስለሌለ፣ ሰው ስለሌለ፣ ማንንም ስለሌለ፣ የእግዚአብሔርን ሊሸከም የሚችል እግዚአብሔር ራሱ ከራሱ አሰጋጭ። ሃሌሉያ! አረ ሃሌሉያ! እስቲ አንዴ። የሚገርመው ነገር እግዚአብሔር የተገለጠባቸው ድሮ የተገለጠባቸው ተራራውን በሉት ቋጥኙን በሉት ቁጥቋጦውን በሉት የምትጠቅሷቸው እግዚአብሔር ወረደና ሰውን አነጋገረበት የምትሏቸው ነገሮች ሁሉ ከእግዚአብሔር ጋራ የተፈጠሩ ግንኙነት የላቸው። ተራራውም ድንጋይ ነው፣ ከእግዚአብሔር ጋራ ምንም ግንኙነት የለው። ቁጥቋጦም ቁጥቋጦ ነው፣ ከእግዚአብሔር ጋር ግንኙነት የለው። ይሄ ክርስቶስ የእግዚአብሔር ልጅ የእግዚአብሔር ልጅ ግን ከእግዚአብሔር ባህሪ ወጥቶ ቃል ስጋ ስለሆነ እሱና እሱ ነው። ድርና ማጉ እሱና እሱ ነው። ሃሌሉያ! ከሱ ማንነት ተፈጥሮ ውጪ የተገለጠባቸው ሁሉ ሊሸከሙት አልቻሉ። ሊሸከመው የቻለው የሱን ተፈጥሮ የሱን ባህሪ ያዘ ቃል ስጋ ሆኖ ነው ይሸከመው የቻለው። ለዚህ ነው የተዘጋጀው ያ የስጋ ሰውነት። ሃሌሉያ! ሶስተኛ ወደኔ ወደኛ እንመጣለን። አሁን እንትን ላል ሶስተኛ ወደኛ እመጣል። የኛን ኃጢያት አቤት ደስ ሲል ይሄኛው የኛ ነገር ስለሆነ በደንብ ስሙ። የኛን ኃጢያት አስወግዶ እሺ ወይንም የኛን ኃጢያት እሱ ተሸክሞ የሱን ጽድቅ ለኛ ሊሰጠን። የኛን ፍርድ እሱ ወስዶ የሱን ጽድቅ ለኛ እንካችሁ ሊለን። በጣም በጣም ይሄ ካላስ ዘመራችሁ ዛሬ ይሄ ካላስ ጮሃችሁ ምንም አያስተዋል። የኛን ፍርድ አስወግዶ የኛን ፍርድ ተሸክሞ የኛን ኩነኔ ተሸክሞ የኛን መርገም ተሸክሞ ተሸክሞ ብቻ እኛን መርገም የሌለባቸው ኃጢያት የሌለባቸው ኩነኔ የሌለባቸው አርጎ አልተወንም። ሃሌሉያ!
ማን ያን ውሃ ማን ተሎ እና ያን ባስኬት ያን ባስኬት ባስኬቱ እንደው መቼም አንድ በመግለጫ አላሳየም ምን ማለት መሰላችሁ እኮ የኛን ኃጢያት የኛን መርገም አራክፎ የኛን ኩነኔ አስወግዶ ከየት መሰላችሁ ከደማችን ውስጥ ከዘራችን ውስጥ ከጂናችን ውስጥ መዝዞ አራክፎ አውጥቶ እንዲህ አይደለም የተወን ባዶ አይደለም የተወን የሱን ጽድቅ ደግሞ እዛ ባዶ ውስጥ አንቆረቆረውና በሱ ጽድቅ እኛን ጻድቃን አደረገን። ይሄ የሚያስመሰግነው ሰው አንዴ ቆሞ ያመስግን። ሃሌሉያ ሃሌሉያ ሃሌሉያ። ወሰደው አጸደቀን፣ መርገማችንን አስወገደ፣ እዳችንን ከፈለ፣ ኃጢያታችንን በሙሉ አጠበ፣ ጽድቁን በእኛ ላይ አዘነበ። ሃሌሉያ ለኢየሱስ ሃሌሉያ ለኢየሱስ ሃሌሉያ። ሄ እሺ፣ ዛሬ አዲስ ሰውም ካለ እዚህ እነግራችኋለሁ። እሺ፣ ክርስቶስ ሞተልኝ፣ ክርስቶስ እዳዬን ከፈለ፣ ክርስቶስ መርገሜን ወሰደ፣ ክርስቶስ ከአዳም ጀምሮ በውስጤ የነበረውን ኃጢአት መዝዞ መዝዛርጎ አንዱ ሳትቀርው አንዱ ሳትቀር አወጣ ብለን ባዶ ዕቃ ሆነን የምንኖር ክርስቲያኖች አይደለንም። ምክንያቱስ ኃጢአቱ የተወገደለት ግን ባዶ አይደለም። ኃጢአቱ የተወገደለት ፕላስ ጽድቅ የገባበት ምን ወጥቶ ኃጢአት፣ መርገም፣ ሞት፣ ሲኦል ከውስጡ ወጥቶ ጽድቅ የገባበት። ሃሌሉያ። ለምን የኛ ነገር ነው። አሁን ወደኛ መጣ። አሁን ወደኛ መጣ ኃጢአትን ለማስወገድ። ያ ሁሉ ስቃይ፣ ያ ሁሉ መከራ እንደሆነ ሁሉ ተመስገን ኢየሱስ፣ እግዚአብሔር ይመስገን። አንዳንድ ቃሎች እናንብብ። ትንሽ ሮሜ ምዕራፍ 8 29 ላይ እሺ፣ ክርስቶስ የእግዚአብሔር ልጅ እያልን የምናወራው ይሄ ሰንሰለቱ ተያይዞ አንቺ ቤት አንተ ጋ ነው የሚመጣው። ክርስቶስ የእግዚአብሔር ልጅ ነው ብሎ እዛ ማዶ የሚቀር እንዳይመስልህ፣ የሌላ የክርስቶስን ታሪክ ብቻ አውርተህ የሚያልቅ ነገር እንዳይመስልህ። ክርስቶስ የእግዚአብሔር ልጅ ነው የሚለው ነገር እንዲህ ብሎ ምንድን ነው የሚባለው ሰንሰለት ፈጥሮ አንተ ጋ ነው የሚመጣው፣ አንቺ ጋ ነው የሚመጣው። ስሚው ስማ፣ አንተ ጋ ሲመጣ አሁን እዛ ጋ ነበር ክርስቶስ የእግዚአብሔር ልጅ አይደለ? የክርስቶስን የእግዚአብሔር ልጅነት አሁን ያወራ ነው አይደለም? ከዛ ያ ሰንሰለት ተያይዞ አንተ ጋር እንዴት እንደሚመጣ ተመልከተው። ሮሜ ምዕራፍ 8 ቁጥር 29 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው። በጣም ጥሩ። አሁን ቅድም ስንማር ልጁ ወይም ክርስቶስ የእግዚአብሔር ልጅ እንደሱ አይነት ሌላ ስለሌለ ለእግዚአብሔር ምንድነው? አንድያ ነው፣ ወይም በሌላ አባባል በኩር ነው። በኩር የሚባል ነገር ግን ተከታይ ያለው ነገር ነው በኩር የሚባለው። ለምሳሌ ሰባት ልጆች ለተወለዱበት ቤት የመጀመሪያው ልጅ ምን ይባላል? በኩር ይባላል። አንድ ብቻ ለሆነው ግን በኩር አይባልም። በቃ አንድ ነው። በኩር የምትለዋ ቃል የምትናገረው ንግግር አለ። ልጆች አሉ ማለት ነው የሚወለዱ ልጆች አሉ ማለት ነው ማለት ነው እሱን የሚመስሉ የሚወለዱ አሉ ማለት ነው ያሰኛል። እሱ ከተወለደ በኋላ የሚወለዱ ልጆች ስላሉ ነው እሱ በኩር የተባለው። ሃሌሉያ ሃሌሉያ ሃሌሉያ። ተመስገን። ይኸውላችሁ ያ የመጀመሪያው አዳም ያ የሔዋን ባል አዳም ከአፈር የተሰራው አዳም ፍጥረት ነው አይደል ወይ? ፍጥረት ስለሆነ እየወለደ እሱን አስመሰለ አይደለም?
አዳም አንድ ሆኖ አልቀረም። የኛ ክርስቶስ ይሄ የእግዚአብሔር ልጅ ክርስቶስ አንድ ሆኖ አይቀራትም። ምን ይሆናል? ልጅ ይወልዳል። ማንን አስመስሉ? እሱን አስመስሉ። ፉክክር ነው ይሄ፣ እልክ ነው። አዳም ወልዶ የሱ አይነት ከመርገም በታች ሆኖ 7-8 ቢሊዮን ሰው እንደወለደ ክርስቶስ ደግሞ ራሱን አስመስሎ በዳግም ልደት ከውሃና ከመንፈስ ወልዶ ራሱን የሚመስሉ ልጆች ይወልዳል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። እሺ፣ ይሄ ካልገባችሁ እንዲገባችሁ ጌታ ኢየሱስ ሲመስገን በዮሐንስ ወንጌል ምዕራፍ 12 ላይ ኢየሱስ ስለሞቱ እንዲያል አሎ እቺን ስነግራችሁ ይገባችኋል። በዮሐንስ ወንጌል ምዕራፍ 12 ላይ ኢየሱስ እንዲያል ስለሞቱ ሲናገር ምን አለ? የስንዴ ቀንጣት ሞታ ካልተቀበረች በስተቀር ፍሬ ልታፈራ አትችልም አለና ይሄንን ስለሞቱ ተናገረ አለ። ኢየሱስ ሞተ ተቀበረ። ይሄ እኮ ውስጡ ትልቅ ምስጢር ያዘ። ክርስቶስ አዘ ሲድ እንደ ከሰማይ እንደመጣ ምርጥ ዘር እዚህ ምድር ላይ ተዘርቶ እንደማያቀ ዘር እዚህ ምድር ላይ ተዘርቶ እንደማያቀዘር ከሰማይ መጥቶ ሃሌሉያ እንደ ምርጥ ዘር ሃሌሉያ ሊባዛ ያለ ዘር ሆኖ መጣ። ሃሌሉያ መጣና ዘር ሁሉ ለመባዛት ምን ይሆናል? አፈር ውስጥ ይቀበራል። ኢየሱስን እኮ ቀበሩት። እንድትወለድ እኮ ነው የሱ አይነት ሆነ። ስለዚህ ክርስቶስ ሞቶ ተቀበረ ማለት ኤክስፔክት የሚደረገው ነገር የሚጠበቀው ነገር ምንድነው? እሱን የሚመስል ተወልዶ እሱን የሚመስል አፍርቶ ሃሌ እርሻውን እንዲሞላ ነው። አዲስ አበባን እንዲሞላ ነው። ኢትዮጵያን እንዲሞላ ነው። አፍሪካን እንዲሞላ ነው። አዳም እልክ ያዘን። አዳም ሞልቶ የለም ወይ እየተጋባ ክርስቶስ ደግሞ ዳግም ከውሃና ከመንፈስ እየወለደ ልጆችን ለራሱ እየወለደ ይሄኛው ክርስቶስ ይባዛል። የስንዴ ቅንጣት ካልሞተችና ካልተቀበረች ፍሬ አታፈራም። ክርስቶስ ለዚህ ነው ምን አለ ሉቃስ 24 ላይ ክርስቶስ መከራ ይቀበላል በሶስተኛው ቀን ከሞታን ይነሳ ከዚያስ በስሙም ንሳና ያጥያ ስሬት ከኢየሩሳሌም ጀምሮ በአዛብ ሁሉ ይሰበካል። ይወልዳል እሱን የሚመስሉ ሰዎች ንሳ የገቡ በኢየሱስም እየተጠመቁ በመንፈስ ቅዱስ እየተሞሉ እዛም ቀበሌ እዛም ወረዳ እዛም ዞን ላይ እዛም ክልል ላይ እዛም ክፍለ ዓለም ላይ እየተወለዱ አቤቱ ሃሌሉያ ኢሳይያስ 53 ምንድነው የሚለው? ስለ ብዙዎች ኃጢአት ራሱን አሳልፎ ከሰጠ በኋላ ዘሩን ዛሬ አንተን ሲያይኮ ራሱን ነው የሚያየው ኢየሱስ። ሃሌሉያ አበበችን አያይም፣ አልማዝን አያይም፣ ከበደን አያይም፣ ራሱን ነው የሚያየው። ሃሌሉያ ሃሌሉያ ሃሌሉያ። እኛ ለኢየሱስ የጉዲፈቻ ልጆች አይደለንም። እኛ የማደጎ ልጆች አይደለንም። እኛ የምንድነው ስሙ የጡት ልጅ አይደለንም። እኛ የግርዘት ልጅ አይደለንም። እኛ ከሱ ደም ከሱ ጋር በወጣ ውሃና ደም የተወለድነን። ሃሌሉያ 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 ሃሌሉያ። ምን ይላል መጽሐፍ ቅዱስ? ፊልጵስዩስ ምዕራፍ 3 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሱ፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ፣ እኛ ግን አገራችን በሰማይ፣ ከዛም የሚመጣውን መድኃኒት እሱም ክርስቶስን እንጠባበቃለን። እርሱም ክቡር 1-2-3 ክቡር ሥጋውን እንዲመስል የተዋረደውን ሥጋችንን ይላል። ሃሌሉያ ሃሌሉያ አረ ሃሌሉያ
ክርስቶስ አያችሁ አሁን የማርያም ልጅ ካልነው ክርስቶስን ወደንም ጠላንም አይሁዳዊ ነው ማለታችን ነው ልክ ነኝ እ ልክ አይደለም ወይ ልክ አይደለም ወይ እሺ እሱ ግን ኤፌሶን ምዕራፍ 2 ላይ ምንድን ነው ያለው ጥልንም በመስቀሉ ገሎ ሁለታቸውን ማለት አንተ ኩራተኛ የአብርሃም ልጅ ነኝ ባይ አይሁድ አንተም አህዛብ በጣዖት የተጨማለክ በብዙ አማልክት የሰከርክ አንተንም አልሆንም እኔ ማhall ሆኜ ያህዛብም ዘር አይደለሁም ሃሌሉያ የአይሁድም ዘር አይደለሁም ሁለትሽንም ፈጭቼ እኔን አስመስዬ ከሁለታቸው አንድን አዲስ ሰው ቀጥሎ በራሱ ይፈጠር ዘንድ ከአይሁዳዊ አይፈጠርም ከአዛብ አይፈጠርም ከሰማይ በመጣው በክርስቶስ ነው የሚፈጠረው ሃሌሉያ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ አይሁዳዊ ወይም የግሪክ ሰው መሆን የለም ሃሌሉያ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ከክርስቶስ ጋር አንድ ተሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል አይሁዳዊ የግሪክ ሰው ባሪያ ጨዋ ወንድ ሴት የለም ሁላችን በክርስቶስ አንድ ሰው ናችሁ እንኪያስ እንደ ተስፋውም ቃል ምንድን ናችሁ ወራሾች ነው መጣ ከየት መጥቶ ክርስቶስ የእግዚአብሔር ልጅ ነው ከሚለው ተያይዞ የኔ ህይወት ጋር መጥቶ እኔንም ወደ ልጅነት ገለበጠኝ ሃሌሉያ ኦ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም ወደዚህ መረዳት ወደዚህ መገለጥ ከሳበን ለኛ ትርጉም አለው እንደ መታሰቢያ የተሰጠን ምን ካፈለው ስጋና ደም ለኛ ዳቦና ወይን ሆኖ አይቀርም ይሄን ሁሉ ምስጢር ከኋላ የተሸከመ ነገር ነው ምን ካፈለው የሆነች ቂጣና የሆነች ብልቃጥ ወይን የምንካፈለው ነገር አይደለም የተሸከመው መስጢር አለ እስከየት ደረሰ እስከ ሰማይ እስከየት ደረሰ እስከ ሰማይ ኦ ሃሌሉያ አንደኛ ዮሐንስ ላይ ዓለምን የሚያሸንፈው እምነታችን ነው ይልና ክርስቶስ የእግዚአብሔር ልጅ ነው ብሎ ከሚያምን በቀር ዓለምን የሚያሸንፍ ክርስቶስ የእግዚአብሔር ልጅ ነው ብሎ ከሚያምን በቀር የክርስቶስ ምንጭ የዛ የስጋ ሰውነት ምንጭ እግዚአብሔር ነው ሰው አይደለም ማርያም አይደለችም አዳም አይደለም ቃል ስጋ ሆነ ብሎ የሚያምን ዓለምን የሚያሸንፍ ከሱ በላይ ማን አለ ይላል ወንድሞችና እህቶች እዚህ ቦታ እምነት መጥቷል ይመስለኛል አይደል እንደው ቀለል ባለ ምሳሌ አንድ ከሱ በተለቀ ሰው ከሱ ትልቅ በሆነ ሰው ሲቆረቆም ሲጠቃ ሲገረፍ በካልቾም ሲመታ አንገቱን ሰብሮ የኖረ ልጅ አንድ ቀን አጠገቡ ወይ አጎቱ ወይ አባቱ ምንም ይሃል ጠርብ ይሃል በጣም ጋንግ አጠገቡ ሲመላለስ ያ ሲያጠቃው የነበረው ሲኮረኩመው ሲገርፈው በጥፊ ሲመታው የነበረውን ያን ለት ነው የሚደፍረው አይደል ያን ለት ይደፍረዋል ማንን ተማምነህ ነው ይለዋል አጠገቡ የመጣለትን ሰው ተማምኑ
እኔ ዛሬ አጠገባችን ኢየሱስ መጥቷል እላለሁ። መድፈር እንችላለን እላለሁ። አላማሻራ ባራላፎላስ እሺ፣ በእውነት እቺ ቀን በእውነት የመታሰቢያ ቀን አይደለችም? ለኢየሱስ መሞት መታሰቢያ ብቻ ሳትሆን ለኛ ቀንበር መሰበሪያ፣ ለኛ ከተለያዩ ሸክሞች ነፃ መውጫ መታሰቢያ የሚሆንበት ቀን ነውና አለና እዚህ በእውነት ሲያጠቃችሁ ሲኮረኩማችሁ የነበረውን በተለያየ መንገድ በህመም በሉት በዛ በሉት በመስራ አካባቢ በሉት በምንም በሉት እንደው እየተመላለሳችሁን በሉ ዛሬ እንደው እንትን ይቁጣችሁ ጀግና ይውጣችሁ በማ በኢየሱስ ይሄን ሁሉ ስራ በመስቀል ላይ በሰራላችሁ በኢየሱስ ዛሬ ሰይጣን ዛሬ አንተ ቀንበር ዛሬ አንተ ደዌ ራሳችሁ በሉ ራሳችሁ ራስሽ ገስጭ ተመስገን ኢየሱስ ይባረክ እሺ አሁን ወደ ስነ ስርዓቱን ሄዳለን እዚህ ለዚህ ፕሮግራም የተዘጋጀ እርሾ ያልገባበት ቂጣ አለ የወይን ጭማቂ አለ እንጸልያለን ስንጸልይ እግዚአብሔር ይሄንን ዳቦና ይሄንን ወይን ከሱ አሁን ከተወራለት ስጋና ደም ጋራ ህብረት ያለው እንዲሆን ያርጋዋል ወይ ምን ማለት ነው በሉኝ ምን ማለት ነው ህብረት ማለት እኔ የሚገርመኝ ነገር እግዚአብሔር ወይ አልኩት እናንተ ለምንድን ነው ስጋዬን የበላ ደሜንም የጠጣ ያልከው ባይሆን በደሜ የታጠበ አትልም በየጠየቁ መጽሐፍ ቅዱስ ውስጥ ከአማልክት ጋር ከአጋንንትም ጋር ከእግዚአብሔርም ጋር ህብረት ለመፍጠር ይሄ በመናፍስት ዓለም ወይም በመንፈስ ዓለም ውስጥ ያለው አሰራር በመብልና በመጠጥ ነው። መጽሐፍ ቅዱስ ውስጥ በልአም የእግዚአብሔርን ህዝብ ሊረግም በሄደበት እግዚአብሔር እንዳይረግም አርጎ አፉን ቀይሮ ካስመረቀ በኋላ ይሄ ሰውዬ የእግዚአብሔርን አሰራር ስለሚያቅ እነዚህን ሰዎች ለማጥፋት አንተ ለአማልክቶችህ በአማልክቶችህ ስም in the memory of your gods በአማልክትህ መታሰቢያ አርገህ ምግብ አዘጋጅ እንዲሁ ተራ የቤተሰብ ምግብ ሳይሆን ስሙ ለአማልክቶችህ የሆነ ምግብና መጠጥ አዘጋጅና እንደምንም በዘፈንም በጭብጨባም አታለህ ያችን እንዲቀምሱ አርጋቸው ታያለህ ለውጡን አለ ቆይ ከዚያም በኋላ እስራኤሎች የእግዚአብሔርን አሰራር የመናፍስቱን ዓለም አሰራር የማያውቁ ኖ በለው በፊታቸው ይሄን ሽንኩርቱንም ምኑንም አንዴ ሲያቆላሉት ምን ሲሉት አበዱ ተራ ቆሊት መስሏቸዋል ተራ ስጋ መስሏቸዋል ተራ ዳቦ መስሏቸዋል ከማን ጋር አገናኝተውታል ሰዎቹ ዳቦውን ከአማልክቶቹ ጋር አገኝተውት ይገርማቸዋል ድንቅ ይበላችሁና ልክ እስራኤሎች ተራ መስሏቸው ያችን ስጋ ሲበሉ ያችን እዛ ጋር ያለችዋን ምናምን ዳቦ ምናምን ሲበሉ ወዲያው መደነስ ጀመሩ ማንንም ቃል አልሰበካቸው ወዲያው ለአማልክቶቻቸው ሰገዱ ይላል ያ ምግብ ወሰደና ከአማልክቶቹ ጋር ለጣፋቸው ወስዶ ለጣፋቸው ከዛ በኤልፌጎርን አመለኩ ይላል አመነዘሩ አንድ አልቀረችም አጋንንት አካባቢ የሚሰራ ስራ በሙሉ መብሉ እንዳለ ለዛ አንቀሳቀሳቸው ያ መብል ለንዲ ካንቀሳቀሰ ይሄ ደግሞ የስጋውና የደሙ መታሰቢያ የሆነ የክርስቶስን ስጋና ደም ይወክላል
የሱ መንፈስ ያርፍበታል ከሱ ስጋና ደም ጋራ ያገናኛል ያያይዛል ተብሎ ነው በታምኑሻ ገስስ አንተ ታውቀዋለህ ያንተን ተራራ ታውቀዋለህ ያንቺን ተራራ ታውቀዋለሽ በጌታ በኢየሱስ ስም ኢየሱስ ሞቶ ኢየሱስ ደሙን አፍስሶ ኢየሱስ በመቃራኒው መስቀል ላይ ያን ሁሉ ከፍሎ በኔ ላይ ልትቀመጥ አትችልም እኔን ልታሰቃይ አትችልም በጌታ በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ስም በኢየሱስ ስም የተሰበርኩን በኢየሱስ ስም አመስግኑ እስቲ ታያላችሁ ያስመልካችኋል ያሰግዳችኋል ያያይዛችኋል ያናግራችኋል ይህን መብል በበላችሁ ጊዜ ሞቱን ትናገራላችሁ ትሰብካለህ ትሰብኪያለሽ ትመሰክራለህ ትመሰክሪያለሽ ሃሌሉያ ልጆች ይወለዳሉ የእግዚአብሔር ልጅ ብቻ ሆኖ አይቀርም እሱን የሚመስሉት በክርስቶስ ወንጌል ይወለዳሉ ትናገራለሽ አቤት ይሄን በልቼ እናገራለሁ ይሄን በልቼ ሕያው ሆናለሁ ይሄን በልቼ እስከ ሰማይ እጓዛለሁ አቅም ይሆነኛል ይያልክ የምትወስደው ነው ሃሌሉያ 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 እረ ዛሬ መስገን እስቲ ሰማይ ከመግባታችን በፊት መላእክት ጋር አብረን ስለዚህ ክብር ስጋ ስለዚህ ደም ስለተዋጀንበት ደም ከመመስገናችን በፊት እስቲ ዛሬ ሰማይ ደስ ይበለው እዛስክንደርስ እስቲ ዛሬ ያጃችሁ እምስቲ ረጋባችሁ አመስግኑት የታረደው በክብርና ምስጋና ጥበብም ኃይልም ሊቀበል ይገባል ተመስገን ጌታ ኢየሱስ ተመስገን ጌታ ኢየሱስ ተመስገን ጌታ ኢየሱስ ተመስገን ጌታ ኢየሱስ ሃያ Abenezer
ተዋበ አማረልኝ ጌታዬ ኢየሱስ ቤቴ ሲገባ ሲሆንልኝ ጌታዬ በቀራንዮ ስራ ተናተ ገለገለ የኔ ታሪክ ባምላኬ ኢየሱስ እችል ቢሉ እችል ቢሉ ትልቅ እችል የኢየሱስ ብቻ መሆን እኖራለሁ አለው በግፎ አይነካኝ ፈስራ እችል ቢሉ Eine Kanne, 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 E
ማደር